በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦሪት ዘሌዋውያን ምዕራፍ 1 ስለሚቃጠል መስዋዕት። እግዚአብሔርም ከምስክሩ ድንኳን ውስጥ ሙሴን ጠርቶ እንዲህ ሲል ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ከእናንተ ለእግዚአብሔር መባ የሚያቀርብ ሰው ቢኖር መባችሁን ከእንስሳ ወገን ከላሞች ወይም ከበጎች ታቀርባላችሁ። መባውም የሚቃጠል መስዋዕት ከላሞች መንጋ ቢሆን ነውር የሌለበትን ተባዕቱን ያቀርባል። በእግዚአብሔር ፊት ተቀባይነት እንዲኖረው በምስክሩ ድንኳን ደጃፍ ፊት ያቀርበዋል። ተቀባይነት ይኖረው ዘንድ ስለ እርሱም ያስተሰርይለት ዘንድ እጁን በሚቃጠለው መስዋዕት ራስ ላይ ይጭናል። በሬውንም በእግዚአብሔር ፊት ያርደዋል። የአሮንም ልጆች ካህናቱ ደሙን ያቀርባሉ። ደሙንም በምስክሩ ድንኳን ደጃፍ ፊት ባለው በመሠዊያው ላይ በዙሪያው ይረጩታል። የሚቃጠለውንም መስዋዕት ይገፈዋል፣ በየብልቱም ይቆርጠዋል። የካህኑም የአሮን ልጆች በመሠዊያው ላይ እሳት ያነዳሉ፣ በእሳትም ላይ እንጨት ይረበርባሉ። የአሮንም ልጆች ካህናቱ የተቆረጡትን ብልቶች ራሱንም ስቡንም በመሠዊያው ላይ በእሳቱ ላይ ባለው በእንጨቱ ላይ ይረበርቡታል። የወድቃውንና እግሮቹን ግን በውሃ ያጥባሉ። ካህኑም ሁሉን የሚቃጠል መስዋዕት በእግዚአብሔር ዘንድ በጎ መዓዛ እንዲሆን በመሠዊያው ላይ ያቀርበዋል። ነገር ግን ለእግዚአብሔር የሚቀርበው መባ ከበጎች ወይንም ከፍየሎች ቢሆን ለሚቃጠል መስዋዕት ነውር የሌለበትን ተባዕቱን የፊት እግሮቹንና ራሱን ጨምሮ ያቀርበዋል። በመሠዊያውም አጠገብ በመስ በኩል በእግዚአብሔር ፊት ያርዱታል። የአሮንም ልጆች ካህናቱ ደሙን በመሠዊያው ላይ በዙሪያው ይረጩታል፣ በየብልቱም ራሱን ስቡንም ይቆርጡታል። ካህናቱም በመሠዊያው ላይ በእሳቱ ላይ ባለው በእንጨቱ ላይ ይረበርቡታል። የወድቃውንና እግሮቹን ግን በውሃ ላይ ያጥቡታል። ካህኑም ሁሉን በመሠዊያው ላይ ለቁርባን ያቀርበዋል። የሚቃጠል መሥዋዕት በእግዚአብሔር ዘንድ በጎ መዓዛ ያለው ቁርባን ነው። ለእግዚአብሔርም የሚያቀርበው ቁርባን የሚቃጠል መሥዋዕት ከወፎች ቢሆን ቁርባኑን ከዋኖስ ወይም ከርግብ ያቀርባል። ካህኑም ወደ መሠዊያው ያቀርበዋል፣ አንገቱንም ይቆርጠዋል፣ በመሠዊያውም ላይ ያኖረዋል። ደሙንም በመሠዊያው አጠገብ ያንጠፈጥፈዋል። የሆድ ዕቃውንም ከላባዎች ጋር ለይቶ በመሠዊያው አጠገብ በምሥራቅ በኩል በአመዱ ስፍራ ይጥለዋል። ከክንፎቹም ይሰብረዋል፣ ነገር ግን አይለየውም። ካህኑም በመሠዊያው ላይ በእሳቱ ላይ ባለው በእንጨቱ ላይ ያኖረዋል። መሥዋዕቱ ለእግዚአብሔር በጎ መዓዛ ያለው ቁርባን ነው። ምዕራፍ 2 የእህል ቁርባን። ማናቸውም ሰው ቁርባን ለእግዚአብሔር መሥዋዕት እንዲሆን ቢያቀርብ ቁርባኑን ከመልካም ስንዴ ዱቄት ይሁን፣ ዘይትም ያፈስበታል፣ ነጭ ጣንንም ይጨምርበታል። ይህም መሥዋዕት ነው። ወደ ካህኑ ወደ አሮን ልጆች ያመጣዋል። ከመልካም ስንዴ ዱቄትና ከዘይቱም አንድ እፍኝ ሙሉና ነጩንም ዕጣን ሁሉ ወስዶ ካህኑ የእሳት ቁርባን ለእግዚአብሔር በጎ መዓዛ እንዲሆን ለመታሰቢያ በመሠዊያው ላይ ያቃጥለዋል። ከመሥዋዕቱም የተረፈው ለአሮንና ለልጆቹ ይሆናል። ይህም ከእግዚአብሔር መሥዋዕት የተረፈ ቅዱሰ ቅዱሳን ነው። በእቶን የተጋገረውን ቁርባን ስታቀርብ በዘይት የተለወሰ የመልካም ስንዴ ዱቄት፣ የቂጣ እንጎቻ ወይም በዘይት የተቀባ ስለ ቂጣ ይሁን። ቁርባንህም በምጣድ የተጋገረ ቁርባን ቢሆን በዘይት የተለወሰ የመልካም ስንዴ ዱቄት ቂጣ ይሁን። ቁርስህም ዘይት ታፈስበታለህ፣ የእግዚአብሔር መሥዋዕት ነው። ቁርባንህም በመቀቀያ የበሰለ ቁርባን ቢሆን ዘይት የገባበት ከመልካም ስንዴ ዱቄት የተደረገ ይሁን። ከዚህም ያደረግከውን መሥዋዕት ወደ እግዚአብሔር ታመጣለህ፣ ወደ ካህኑም ታቀርበዋለህ። ካህኑም ወደ መሠዊያው ያቀርበዋል። ካህኑም ከቁርባኑ መታሰቢያውን ይወስዳል፣ በመሠዊያውም ላይ ይጨምረዋል። ለእግዚአብሔር በጎ መዓዛ ያለው የሚቃጠል ቁርባን ነው። ከመሥዋዕቱም የተረፈው ለአሮንና ለልጆቹ ይሆናል። ይህም ከእግዚአብሔር መሥዋዕት የተረፈ ቅዱሰ ቅዱሳን ነው። ለእግዚአብሔር የምታቀርቡት የእህል ቁርባን ሁሉ እርሾ አይሁንበት። እርሾ ያለበት ነገር ማርም ለእግዚአብሔር ቁርባን ይሆን ዘንድ አታቀርቡምና፣ እነዚህንም አስራት አድርጋችሁ ለእግዚአብሔር ታቀርባላችሁ። ነገር ግን ለእግዚአብሔር ለበጎ መዓዛ በመሠዊያው ላይ አይቀርቡም። የምታቀርቡት ቁርባን ሁሉ በጨው ይጣፈጣል። የአምላክም ቃል ኪዳን ጨው ከቁርባን አይጉደል። በቁርባናችሁ ሁሉ ላይ ጨው ትጨምራላችሁ። ከመጀመሪያው እህልህ መሥዋዕት ለእግዚአብሔር ብታቀርብ በእሳት የተጠበሰና የተፈተገ የእህል እሸት ታቀርባለህ። ዘይትም ታፈስበታለህ፣ ዕጣንም ትጨምርበታለህ። የእህል ቁርባን ነው። ካህኑም ከተፈተገው እህል ከዘይቱም ወስዶ ከዕጣኑ ጋር መታሰቢያውን ያቀርባል። ይህም ለእግዚአብሔር የሚቃጠል መሥዋዕት ነው። ምዕራፍ 3 የደህንነት መሥዋዕት።
ለእግዚአብሔር የሚቀርበው ቁርባን የደህንነት መሥዋዕት ቢሆን ከላሞች መንጋ ተባት ወይም እንስት ቢያቀርብ ነውር የሌለበትን በእግዚአብሔር ፊት ያቅርብ። እጁንም ለቁርባን በቀረበው ራስ ላይ ይጭናል፣ በምስክሩ ድንኳን ደጃፍ አጠገብ ያርደዋል። የአሮንም ልጆች ካህናቱ ደሙን በሚቃጠለው መሥዋዕት በመሠዊያው ላይ በዙሪያው ይረጩታል። ከደህንነቱም መሥዋዕት ለእግዚአብሔር የእሳት ቁርባን አድርገው ያቀርባሉ። የሆድ ዕቃውንም የሚሸፍነውን ስብ፣ በሆድ ዕቃውም ላይ ያለውን ስብ ሁሉ፣ ሁለቱንም ኩላሊቶች በእነርሱም ላይና በጎድኑ አጠገብ ያለውን ስብ፣ በጉበቱም ላይ ያለውን መረብ ከኩላሊቶቹ ጋር ያመጣሉ። የአሮንም ልጆች ከሚቃጠል መሥዋዕት ጋር በመሠዊያው ላይ በእሳቱ ላይ ባለው በእንጨቱ ላይ ያቀርቡታል። የእሳት ቁርባን ለእግዚአብሔር በጎ መዓዛ ነው። እግዚአብሔርም ለደህንነት መሥዋዕት የሚያቀርበው ቁርባኑ ከበጎች ተባት ወይም እንስት ቢሆን ነውር የሌለበትን ያቀርባል። ለቁርባኑ የበግ ጠቦትን ቢያቀርብ በእግዚአብሔር ፊት ያቀርበዋል። እጁንም ለቁርባኑ በቀረበው ራስ ላይ ይጭናል፣ በምስክሩ ድንኳን ደጃፍ ያርደዋል። ካህናቱም የአሮን ልጆች ደሙን በመሠዊያው ላይ በዙሪያው ይረጩታል። ከደህንነቱ መሥዋዕት ለእግዚአብሔር የሚቃጠል መሥዋዕት አድርጎ ያቀርባል። ስቡን እስከ ጀርባውም ድረስ የተቆረጠ ሙሉ ላቱን፣ የሆድ ዕቃውንም የሚሸፍነውን ስብ፣ በሆድ ዕቃውም ላይ ያለውን ስብ ሁሉ፣ ሁለቱንም ኩላሊቶች በእነርሱም ላይና በጎድኑም አጠገብ ያለውን ስብ፣ በጉበቱም ላይ ያለውን መረብ ከኩላሊቶቹ ጋር ይወስዳል። ካህኑም በመሠዊያው ላይ ያቀርበዋል። በጎ መዓዛ ያለው ለእግዚአብሔር የሚቃጠል መሥዋዕት ነው። ቁርባኑም ፍየል ቢሆን በእግዚአብሔር ፊት ያቀርበዋል። እጁንም በራሱ ላይ ይጭንበታል፣ በምስክሩ ድንኳን ደጃፍም ያርደዋል። የአሮንም ልጆች ደሙን በመሠዊያው ላይ በዙሪያው ይረጩታል። ከእርሱም ለእግዚአብሔር የእሳት ቁርባን አድርጎ ያቀርበዋል። ሆድ ዕቃውን የሚሸፍነውን ስብ፣ በሆድ ዕቃውም ላይ ያለውን ስብ ሁሉ፣ ሁለቱንም ኩላሊቶች በእነርሱ ላይና በጎድኑ አጠገብ ያለውን ስብ፣ በጉበቱም ላይ ያለውን መረብ ከኩላሊቶቹ ጋር ይወስዳል። ካህኑም በመሠዊያው ላይ ያቀርበዋል። ለእግዚአብሔር በጎ መዓዛ ያለው የሚቃጠል መሥዋዕት ነው። ስቡ ሁሉ ለእግዚአብሔር ነው። ስብና ደም እንዳትበሉ በምትኖሩበት ሁሉ ለልጅ ልጃችሁ የዘላለም ሥርዓት ነው። ምዕራፍ አራት የኃጢአት ማስተስሪያ መሥዋዕት። እግዚአብሔር ሙሴን እንዲህ ሲል ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሳያውቅ በእግዚአብሔር ፊት ኃጢአት ቢሠራ እግዚአብሔርም አትስብ ካላቸው ትእዛዛት አንዲቱን ቢተላለፍ የተቀባውም ሊቀ ካህናት በሕዝቡ ላይ በደል እንዲቆጥርባቸው ኃጢአት ቢሠራ ስለ ሠራው ስለ ኃጢአቱ ከመንጋው ነውር የሌለበትን ወይፈን ለእግዚአብሔር ለኃጢአት መሥዋዕት ያቀርበዋል። ወይፈኑንም ወደ ምስክሩ ድንኳን ደጃፍ በእግዚአብሔር ፊት ያመጣዋል። እጁንም በወይፈኑ ራስ ላይ ይጭነዋል፣ ወይፈኑንም በእግዚአብሔር ፊት ያርደዋል። ተቀብቶ የተሾመው ካህን ከወይፈኑ ደም በእጁ ወስዶ ወደ ምስክሩ ድንኳን ያመጣዋል። ካህኑም ጣቱን በደም ውስጥ ነክሮ በእግዚአብሔር ፊት በመቅደሱ መጋረጃ ፊት ደሙን ሰባት ጊዜ ይረጨዋል። ካህኑም በምስክሩ ድንኳን ውስጥ በእግዚአብሔር ፊት ያለው ጣፋጭ ዕጣን በሚታጠንበት መሠዊያ ቀንዶች ላይ ከደሙ ያደርጋል። የወይፈኑንም ደም ሁሉ በምስክሩ ድንኳን ደጅ ባለው ለሚቃጠል መሥዋዕት በሚሆነው መሠዊያ በታች ያፈሰዋል። ለኃጢአትም መሥዋዕት ከሚታረደው ወይፈን ስብን ሁሉ ይወስዳል። ሆድ ዕቃውንም የሚሸፍነውን ስብ፣ በሆድ ዕቃውም ላይ ያለውን ስብ ሁሉ፣ ሁለቱንም ኩላሊቶች በእነርሱም ላይና በጎድኑ አጠገብ ያለውን ስብ፣ በጉበቱም ላይ ያለውን መረብ ከኩላሊቶች ጋር ለደህንነት መሥዋዕት ከታረደው ወይፈን እንደተወሰደው ይወስዳል። ካህኑም ለሚቃጠል መሥዋዕት በሚሆነው መሠዊያ ላይ ያቀርበዋል። የወይፈኑ ቁርበት ሥጋውንም ሁሉ ራሱንም እግሮቹንም ሆድ ዕቃውንም ፈርሱንም ወይፈኑ ሁሉ ከሰፈሩ ውጪ አመድ ወደሚፈስበት ወደ ንጹሕ ስፍራ ይወስዱታል። በእንጨትም ላይ በእሳት ያቃጥሉታል። አመድ በሚፈስበት ስፍራ ይቃጠላል። የእስራኤል ማኅበር ሁሉ ቢስቱ፣ ነገሩም ከማኅበሩ ዐይን ቢሸሸግ፣ እግዚአብሔርም አትስቡ ካላቸው ትእዛዛት አንዲቱን ቢተላለፉ፣ ከዚህ በኋላ የሠሩት ኃጢአት ቢታወቃቸውና ንስሐ ቢገቡ፣ ማኅበሩ ስለ ኃጢአት መሥዋዕት ወይፈንን ያቀርባሉ፣ ወደ ምስክሩም ድንኳን ፊት ያመጡታል። የማኅበሩም ሽማግሌዎች እጆቻቸውን በወይፈኑ ራስ ላይ በእግዚአብሔር ፊት ይጭናሉ፣ ወይፈኑንም በእግዚአብሔር ፊት ያርዱታል። የተቀባውም ካህን ከወይፈኑ ደም ወደ ምስክሩ ድንኳን እያመጣል። ካህኑም ጣዖቱን በደም ውስጥ ነክሮ በእግዚአብሔር ፊት በመቅደሱ መጋረጃ ፊት ለፊት ሰባት ጊዜ ይረጨዋል።
በምስክሩ ድንኳን ውስጥ በእግዚአብሔር ፊት ባለው በዕጣን መሠዊያ ቀንዶች ላይ ከደሙ ያደርጋል። ደሙንም ሁሉ በምስክሩ ድንኳን ደጅ ባለው ለሚቃጠል መሥዋዕት በሚሆነው መሠዊያ በታች ያፈሰዋል። ስቡንም ሁሉ ከእርሱ ወስዶ በመሠዊያው ላይ ያቀርበዋል። እንዲህም በወይፈኑ ያደርጋል። ስለ ኃጢአት መሥዋዕት በታረደው ወይፈን እንዳደረገ እንዲሁ በዚህ ያደርጋል። ካህኑም ኃጢአታቸውን ያስተሰርያል፣ ኃጢአታቸውም ይሰረይላቸዋል። ወይፈኑንም ሁሉ ከሰፈሩ ወደ ውጭ ይወስዱታል። የፊተኛውንም ወይፈን እንዳቃጠሉ ያቃጥሉታል፣ የማኅበሩ የኃጢአት መሥዋዕት ነውና። መኮንን ኃጢአትን ቢሠራ ሳያውቅም እግዚአብሔር አምላኩ አትሥራ ያለውን ትእዛዝ ቢተላለፍ የሠራው ኃጢአት ቢታወቀውና ንስሐ ቢገባ ከፍየሎች ነውር የሌለበትን ተባት ፍየል ለቁርባኑ ያቀርባል። በፍየሉም ራስ ላይ እጁን ይጭናል። የሚቃጠልም መሥዋዕት በሚታረድበት ስፍራ በእግዚአብሔር ፊት ያርደዋል፣ እርሱ የኃጢአት መሥዋዕት ነውና። ካህኑም ከኃጢአት መሥዋዕት ደም በጣቱ ወስዶ ለሚቃጠል መሥዋዕት በሚሆነው መሠዊያ ቀንዶች ላይ ያደርገዋል። ደሙንም ሁሉ ለሚቃጠል መሥዋዕት ከሚሆነው መሠዊያ በታች ያፈሰዋል። ስቡንም ሁሉ እንደ ደህንነት መሥዋዕት ስብ በመሠዊያው ላይ ይጨምረዋል። ካህኑም ኃጢአቱን ያስተሰርይለታል፣ ኃጢአቱም ይቅር ይባልለታል። ከሀገሩም ሕዝብ አንድ ሰው ኃጢአትን ሳያውቅ ቢሠራ እግዚአብሔርም አትስራ ያለውን ትእዛዝ ቢተላለፍ ቢበድልም ለእርሱም የሠራው ኃጢአት ቢታወቀውና ንስሐ ቢገባ ስለ ሠራው ኃጢአት ነውር የሌለባትን እንስት ፍየል ለቁርባኑ ያመጣል። እጁንም በኃጢአት መሥዋዕት ራስ ላይ ይጭናል። ለሚቃጠል መሥዋዕት እንስሳትን በሚያርዱበት ስፍራ የኃጢአት መሥዋዕት ፍየሏን ያርዳታል። አሁኑም ከደሟ በጣቱ ወስዶ ለሚቃጠል መሥዋዕት በሚሆነው መሠዊያ ቀንዶች ላይ ያደርገዋል። ደሙንም ሁሉ ከመሠዊያው በታች ያፈሰዋል። ስቡም ሁሉ ከደህንነት መሥዋዕት ላይ እንደሚወሰድ ስቧን ሁሉ ይወስዳል። ካህኑም ለእግዚአብሔር በጎ መዓዛ እንዲሆን በመሠዊያው ላይ ጨምረዋል። ካህኑም ስለ እርሱ ያስተሰርያል፣ ኃጢአቱም ይሰረይለታል። ስለ ኃጢአትም መሥዋዕት የበግ ጠቦት ቢያቀርብ ነውር የሌለባትን እንስት ያመጣል። እጁንም በኃጢአት መሥዋዕት ራስ ላይ ይጭናል። የሚቃጠልም መሥዋዕት በሚታረድበት ስፍራ ለኃጢአት መሥዋዕት ያርዳታል። ካህኑም ከኃጢአት መሥዋዕት ደም በጣቱ ወስዶ ለሚቃጠል መሥዋዕት በሚሆነው መሠዊያ ቀንዶች ላይ ያደርገዋል። ደሙንም ሁሉ ከመሠዊያው በታች ያፈሰዋል። ስቡ ሁሉ ለደህንነት መሥዋዕት ከታረደው የበግ ጠቦት ላይ እንደሚወሰድ ስቧን ሁሉ ይወስዳሉ። ካህኑም ለእግዚአብሔር በእሳት በተቃጠለው ቁርባን ላይ በመሠዊያው ላይ ይጨምረዋል። ካህኑም ስለ ሠራው ኃጢአት ያስተሰርይለታል፣ ኃጢአቱም ይሰረይለታል። ምዕራፍ አምስት የኃጢአት ማስተስሪያ መሥዋዕት የሚቀርብባቸው ምክንያቶች። አንድ ሰው ቢበድል የሚያምለውንም ቃል ቢሰማ ምስክርም ሆኖ አንድ ነገር አይቶ እንደሆነ ወይም አውቆ እንደሆነ ያንን ባይናገር በደሉን ይሸከማል። ርኩስ ነገርን የሞተውን አውሬ የነከሰውን ወይም የበከተ ወይም የሚንቀሳቀስ የእንስሳ በድን ይነካ ከእርሱም ያነሳ ሰው ቢኖር ወይም ርኩስነቱን ሳያውቅ ርኩሱን ሰው ቢነካ በማናቸውም እርኩሰት ቢረክስ ነገሩ በታወቀ ጊዜ በደል ይሆንበታል። ሰው ሳያስብ ክፉን ወይም መልካምን ያደርግ ዘንድ ሳያስብ በከንፈሩ ተናግሮ ቢምል ሳያስብ የማለውም ከዚህ በአንዱ ነገር ቢሆን በታወቀው ጊዜ ከዚህ ነገር በአንዱ በደለኛ ይሆናል። ከእነዚህ ነገሮች በአንዲቱ በደለኛ ቢሆን የሠራውን ኃጢአት ይናዘዛል። እግዚአብሔርን ስለ መበደሉና ስለ ሠራው ኃጢአት ከበጎቹ ነውር የሌለበትን እንስት በግ ወይም ከፍየሎች እንስት ፍየል ያመጣል። ካህኑም ስለ ኃጢአቱ ያስተሰርይለታል፣ ኃጢአቱም ይሰረይለታል። ስለ ሠራው ኃጢአት የበግ መግዣ ገንዘብ በእጁ ባይኖረው ግን ሁለት ዋኖሶች ወይም ሁለት የርግብ ግልገሎች አንዱን ለኃጢአት መሥዋዕት ሁለተኛውንም ለሚቃጠል መሥዋዕት ለእግዚአብሔር ያቀርባል፣ ወደ ካህኑም ያመጣቸዋል። ካህኑም አስቀድሞ ለኃጢአት መሥዋዕት የሆነውን ያቀርባል፣ ራሱንም ከአንገቱ ይቆለምመዋል። ነገር ግን አይቆርጠውም። ከኃጢአቱም መሥዋዕት ደም በመሠዊያው ግድግዳ ላይ ይረጨዋል። የተረፈውንም ደም ከመሠዊያው በታች ያንጠፈጠፋል፣ እርሱ የኃጢአት መሥዋዕት ነውና። እንደ ሥርዓቱም ሁለተኛውን ለሚቃጠል መሥዋዕት ያዘጋጀዋል። ካህኑም ስለ ሠራው ኃጢአት ያስተሰርይለታል፣ ኃጢአቱም ይሰረይለታል። ሁለት ዋኖሶች ወይም ሁለት የርግብ ግልገሎች ለማምጣት ገንዘብ በእጁ ባይኖረው ስለ ሠራው ኃጢአት የኢፍ መስፈሪያ አስረኛ ክፍል መልካም የስንዴ ዱቄት ለኃጢአት መሥዋዕት ያቀርባል። የኃጢአት መሥዋዕት ነውና ዘይት አያፈስበትም፣ ዕጣንም አይጨምርበትም። ወደ ካህኑም ያመጣዋል። ካህኑም ስለ መታሰቢያው ለእርሱ እፍኝ ሙሉ ይዘግናል። ለእግዚአብሔርም በእሳት በተቃጠለው ቁርባን ላይ በመሠዊያው ላይ ይጨምረዋል። እርሱም የኃጢአት መሥዋዕት ነው።
ካህኑም ከነዚያ ባንዳቸው ስለሰራው ኃጢአት ያስተሰርይለታል፣ ኃጢአቱም ይቅር ይባልለታል። የተቀረፈውም እንደ እህሉ ቁርባን ለካህኑ ይሆናል። ስለ በደል መስዋዕት። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ሰው ቢዘነጋ ሳያውቅም ለእግዚአብሔር በተቀደሰ በማናቸውም ነገር ኃጢአትን ቢሰራ ለበደል መስዋዕት ለእግዚአብሔር ከመንጋው ነውር የሌለበትን እንደ መቅደሱ ሰቅል ሚዛን በብር ሰቅል የተገመተውን አውራ በግ ለበደል መስዋዕት ያቀርባል። በተቀደሰ ነገር ላይ ስለሰራው ኃጢአት ዕዳ ይከፍላል፣ አምስተኛውንም እጅ ይጨምርበታል፣ ለካህኑም ይሰጠዋል። ካህኑም በበደል መስዋዕት አውራ በግ ያስተሰርይለታል፣ ኃጢአቱም ይቅር ይባልለታል። ሰው ባለማወቅ ኃጢአት ቢሰራ እግዚአብሔርም አትስሩ ካላቸው ትእዛዛት አንዲቱን ቢተላለፍ ቢታወቀው ኃጢአት ስለሆነችበትም ንስሐ ቢገባ ነውር የሌለበትን በሰቅል የተገመተውን አውራ በግ ከመንጋው ለበደል መስዋዕት ወደ ካህኑ ያመጣዋል። ካህኑም ሳያውቅ ስለ ሳተው ስህተት ያስተሰርይለታል፣ ኃጢአቱም ይቅር ይባልለታል፣ እርሱ በእግዚአብሔር ፊት ንስሐ ገብቷልና። ምዕራፍ 6 እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ሰው ኃጢአትን ቢሰራ የእግዚአብሔርንም ትእዛዝ ቸል ቢል ያኖረበትን አደራ ወይም የኅብረትን ገንዘብ ወስዶ ባልንጀራውን ቢክድ ወይም ቢቀማ ወይም በባልንጀራው ላይ ግፍ ቢሰራ ወይም የጠፋውን ነገር ቢያገኝ ስለዚህም ቢዋሽ ሰው ኃጢአትን ለመስራት ከሚያደርጋቸው ከእነዚህ ነገሮች ሁሉ በአንዲቱ በሐሰት ቢምል እርሱ ቢበድልና ከዚህ በኋላ ንስሐ ቢገባ በቅድሚያ የወሰደውን ወይም በአመፅና በግፍ የተቀበለውን ወይም የተሰጠውን አደራ ወይም ጠፍቶ ያገኘውን ወይም በሐሰት የማለበትን ነገር ቢመልስ በሙሉ ይመልስ። ከዚያም በላይ አምስተኛውን ክፍል ጨምሮ የበደሉን መስዋዕት በሚያቀርብበት ቀን ለባለ ገንዘቡ ይስጠው። ስለ በደል መስዋዕትም ከመንጋው ነውር የሌለበትን ዋጋ እንደ በደሉ የተገመተውን አውራ በግ ለእግዚአብሔር ያምጣ። ካህኑም በእግዚአብሔር ፊት ያስተሰርይለታል፣ ስለዚያም ስላደረገው በደል ሁሉ ይቅር ይባልለታል። ስለሚቃጠል መስዋዕት ሕግ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ አሮንና ልጆቹን እንዲህ ብለህ እዘዛቸው፣ የሚቃጠለው የመስዋዕቱ ሕግ ይህ ነው። የመሠዊያው እሳት በላዩ እየነደደች እስኪነጋ ትተውታላችሁ። ካህኑም የተልባ እግር ቀሚስና የተልባ እግር ሱሪ በሰውነቱ ላይ ይለብሳል። በመሠዊያውም ላይ የሚቃጠለውን መስዋዕት እሳቱ ከበላው በኋላም አመዱን አንስቶ በመሠዊያው አጠገብ ያፈሰዋል። ልብሱንም ያወልቃል፣ ሌላም ልብስም ይለብሳል። አመዱንም ተሸክሞ ከሰፈሩ ንጹሕ ወደ ሆነ ስፍራ ወደ ውጭ ያወጣዋል። እሳቱም በመሠዊያው ላይ ዘወትር ይነዳል፣ አይጠፋም። ካህኑ ማለዳ ማለዳ እንጨት ያቃጥልበታል። የሚቃጠለውንም መሥዋዕት በዚያ ላይ ይረበርባል። በዚያም የደህንነትን መሥዋዕት ስብ ያቃጥላል። ዘወትር በመሠዊያው ላይ እሳት ይነዳል፣ አይጠፋም። የአሮን ልጆች በእግዚአብሔር ፊት በመሠዊያው ፊት ለፊት የሚያቀርቡትን የመሥዋዕት ሥርዓት ይህ ነው። ካህኑም ከእህሉ ቁርባን መልካሙን የስንዴ ዱቄት ከዘይት ጋር እፍኝ ሙሉ፣ ደግሞም በእህሉ ቁርባን ላይ ያለውን ዕጣን ሁሉ ያነሳል። ለእግዚአብሔርም በጎ መዓዛ ያለው የመታሰቢያ ቁርባን እንዲሆን ለመታሰቢያ ነውና በመሠዊያው ላይ ይጨምረዋል። ከእርሱም የተረፈውን አሮንና ልጆቹ ይበሉታል። ቂጣ ሆኖ በተቀደሰው ስፍራ ይበላል። በምስክሩ ድንኳን ዙሪያ ባለው አደባባይ ይበሉታል። በእርሾ በወቅቱ አይጋገርም። ከእግዚአብሔር መሥዋዕት የሰጠኋችሁ ድል ፈንታ ይህ ነው። እርሱም እንደ ኃጢአትና እንደ በደል መሥዋዕት ቅዱሰ ቅዱሳን ነው። ከካህናት ወገን ወንድ ሁሉ ይበለዋል። በዘመናችሁ ለዘላለም ሕግ ነው። ከሚቃጠለው የእግዚአብሔር መሥዋዕት የሚነካ ሁሉ ቅዱስ ይሆናል። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ እርሱም በቀባህበት ቀን ለእግዚአብሔር የሚያቀርቡት የአሮንና የልጆቹ መባ ይህ ነው። የኢፍ መስፈሪያ አስረኛ ክፍል መልካሙን ዱቄት እኩሌታውን በጠዋት እኩሌታውንም በማታ ለዘወትር መስዋዕት ያቀርባሉ። ከዘይት ጋር በምጣድ ላይ ያደርጉታል፣ ለውሰውም ያገቡታል። ለእግዚአብሔር በጎ መዓዛ እንዲሆን የሚፈተት መስዋዕት ነው። ከልጆቹም በእርሱ ፈንታ የተቀባው ካህን ያቀርበዋል። ለዘላለም ሥርዓት ነው፣ ሁልጊዜም ይደረጋል። ካህናትም የሚያቀርቡት የእህል ቁርባን ሁሉ ፈጽሞ ይቃጠላል፣ ከእርሱም አንዳች አይበላም። ስለ ኃጢአት ማስተስሪያ መስዋዕት። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ አሮንንና ልጆቹን እንዲህ ብለህ ንገራቸው፣ የኃጢአት መስዋዕት ሕግ ይህ ነው። የሚቃጠል መስዋዕት በሚታረድበት ስፍራ የኃጢአቱ መስዋዕት በእግዚአብሔር ፊት ይታረዳል፣ እርሱም ቅዱሰ ቅዱሳን ነው። የሚሰዋው ካህን ይበለዋል። በምስክሩ ድንኳን ዙሪያ ባለው አደባባይ በተቀደሰ ስፍራ ይበሉታል። ሥጋውን የሚነካ ሁሉ ቅዱስ ይሆናል። ማናቸውም ልብስ ደም ቢረጭበት የተረጨበትን በተቀደሰ ስፍራ ያጥቡታል።
የሚቀቀልበትን ሸክላ ይሰብሩታል። በናስም ዕቃ ቢቀቀል ይፈገፍጉታል፣ በውሃም ያጥቡታል። ከካህናት ወገን የሆነ ወንድ ሁሉ ከእርሱ ይበላል፣ እርሱም ቅዱሰ ቅዱሳን ነው። ነገር ግን በመቅደስ ውስጥ ለማስተስሪያ ይሆን ዘንድ ከደሙ ወደ ምስክሩ ድንኳን የሚገባው የኃጢአት መሥዋዕት ሁሉ አይበላም፣ በእሳት ይቃጠላል። ምዕራፍ 7 ስለ በደል መሥዋዕት ሕግ። የበደል መሥዋዕት ሕግ ይህ ነው፤ ቅዱሰ ቅዱሳን ነው። የሚቃጠለውን መሥዋዕት በሚያርዱበት ስፍራ የበደሉን መሥዋዕት በግ በዚያ ያርዱታል። ደሙንም በመሠዊያው ላይ በዙሪያው ይረጩታል፣ ስቡንም ሁሉ፣ ላቱንም፣ የሆድ ዕቃውንም፣ የሚሸፍነውም ስብ ሁሉ፣ በአንጀቱም ላይ ያለውን ስብ፣ ሁለቱንም ኩላሊቶች፣ በእነርሱ ላይና በጎድኑ አጠገብ ያለውን ስብ፣ በጉበቱም ላይ ያለውን መረብ ከኩላሊቶቹ ጋር ካህኑ ይለያል። ካህኑም ለእግዚአብሔር የእሳት ቁርባን እንዲሆን በመሠዊያው ላይ ይጨምረዋል፤ እርሱም የበደል መሥዋዕት ነው። ከካህናት ወገን የሆነ ወንድ ሁሉ ይበለዋል፤ በተቀደሰ ስፍራም ይበሉታል፤ ቅዱሰ ቅዱሳን ነው። የኃጢአት መሥዋዕት እንደሆነ እንዲሁ የበደል መሥዋዕት ነው፤ ለሁለቱ አንድ ሕግ ነው። በእነርሱ የሚያስተሰሪ ካህን ይወስደዋል። የሰውን የሚያቃጥል መሥዋዕት የሚያቀርብ ካህን ያቀረበው የሚቃጠለው መሥዋዕት ቁርበት ለዚያው ካህን ይሆናል። በእቶን የተጋገረው የእህል ቁርባን ሁሉ፣ በመቀቀያም ወይም በምጣድ የበሰለው ሁሉ ለሚያቀርበው ካህን ይሆናል። በዘይትም የተለወሰው ወይም የደረቀው የእህል ቁርባን ሁሉ ለአሮን ልጆች ሁሉ ይሆናል፤ ለእያንዳንዱም እኩል ይሆናል። ስለ ደህንነት መሥዋዕት ሕግ። ለእግዚአብሔር የሚያቀርቡት የደህንነት መሥዋዕት ሕግ ይሄ ነው፤ ለምስጋና ቢያቀርበው ከምስጋናው መሥዋዕት ጋር በዘይት የተለወሰ የቂጣ እንጎቻ፣ በዘይትም የተቀባ ስስ ቂጣ፣ በዘይትም የተለወሰ መልካም የስንዴ ዱቄት ያቀርባል። ለምስጋና የሚሆነውን የደህንነት መሥዋዕት ባቀረበ ጊዜ እርሾ ያለበትን ኅብስት ያቀርባል። ከቁርባኑም ሁሉ የእግዚአብሔርን ድርሻ ከእነርሱ አንዱን ያነሳል፤ እርሱም የደህንነትን መሥዋዕት ደም ለሚረጨው ካህን ይሆናል። ለምስጋና የሚሆነው የደህንነት መሥዋዕት ሥጋም ለእርሱ ነው፤ በሚቀርብበትም ቀን ይበሉታል፤ ከእርሱ እስከ ነገ ምንም አያተርፉም። የቁርባኑ መሥዋዕት የስዕለት ወይም የፍቃድ ቢሆን መሥዋዕቱ በሚቀርብበት ቀን ይብሉት፤ ከእርሱም የቀረውን በነጋው ይብሉት። ከመሥዋዕቱም ሥጋ እስከ ሦስተኛው ቀን የሚቆየውን በእሳት ያቃጥሉታል። በሦስተኛው ቀን ከደህንነት መሥዋዕት ሥጋ ቢበላ አይሰምርም፤ ላቀረበው ሰው የተጠላ ይሆንበታል እንጂ ቁርባኑ አይቆጠርለትም። ከእርሱም የበላ ሰው ኃጢአቱን ይሸከማል። ርኩስ ነገር የሚነካውን ሥጋ አይብሉት፤ በእሳት ያቃጥሉት እንጂ። ንጹሕ የሆነ ሰው ሁሉ ግን ከሥጋ ይብላ። ኃጢአት ላለባት ለእግዚአብሔር ከሆነው ከደህንነት መሥዋዕት ሥጋ የበላች ሰውነት ያቺ ሰውነት ከሕዝቧ ተለይታ ትጥፋ። ከርኩስ ሁሉ ወይም ከረከሰው ሰው ወይም ንጹሕ ካልሆነው እንስሳ የነካች ሰውነት ለእግዚአብሔር ከሆነው ከደህንነት መሥዋዕት ሥጋ ብትበላ ያቺ ሰውነት ከሕዝቧ ተለይታ ትጥፋ። ስብንና ደምን መብላት ስለማይገባ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፤ የእስራኤልን ልጆች እንዲህ ብለህ ተናገራቸው፤ የበሬ ወይም የበግ ወይም የፍየል ስብ ከቶ አትብሉ። የሞተውን ስብ አውሬ፣ የሰበረውንም ስብ ለሌላ ተግባር አድርጉት፤ እናንተ ግን አትብሉት። ለእግዚአብሔር በእሳት ከሚቀርበው ከእንስሳ ስብ የሚበላ ሁሉ ያቺ የበላች ሰውነት ከሕዝቧ ተለይታ ትጥፋ። በመኖሪያዎቻችሁ ሁሉ የወፍ ወይም የእንስሳ ደም ቢሆን አትብሉ። ደም የምትበላ ሰውነት ሁሉ ያቺ ሰውነት ከሕዝቧ ተለይታ ትጥፋ። ከደህንነቱና ከሚቃጠለው መሥዋዕት የካህናት ዕድል ፈንታ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፤ የእስራኤል ልጆች እንዲህ ብለህ ተናገራቸው፤ ለእግዚአብሔር የደህንነት መሥዋዕት የሚያቀርብ ሰው ቁርባኑን ከእግዚአብሔር ከደህንነቱ መሥዋዕት ያመጣል። የእርሱ እጆች ለእግዚአብሔር የእሳቱን ቁርባን ያመጣሉ፤ ፍርምባውን በእግዚአብሔር ፊት ቁርባን ያቀርብ ዘንድ በጉበቱ ላይ ያለውን መረብና የፍርምባውን ስብ ያመጣል። ካህኑም ስቡን በመሠዊያው ላይ ይጨምረው፤ ፍርምባውም ለአሮንና ለልጆቹ ይሁን። ከደህንነት መሥዋዕታችሁ ቀኝ ወርቹን ለማንሳት ቁርባን እንዲሆን ለካህኑ ትሰጡታላችሁ። ከአሮንም ልጆች የደህንነትን መሥዋዕት ደሙንና ስቡን ለሚያቀርብ በእርሱ ቀኝ ወርቹ ዕድል ፈንታው ይሆናል። ፍርምባውንና የቀኝ ወርቹን ከእስራኤል ልጆች ከደህንነት መሥዋዕታቸው ወስጃለሁ፤ ለካህኑ ለአሮንና ለልጆቹም ለዘላለም ሕግ እንዲሆን ከእስራኤል ልጆች ዘንድ ሰጥቻችኋለሁ። እግዚአብሔርን በክህነት ያገለግሉት ዘንድ በተቀቡበት ቀን ለእግዚአብሔር ከሆነ ከእሳት ቁርባን የአሮንና የልጆቹ ሕግ ይሄ ነው። ለልጅ ልጃቸው ለዘላለም ሕግ እንዲሆን በቀባቸው ቀን የእስራኤል ልጆች ይሰጧቸው ዘንድ እግዚአብሔር ያዘዘው ይህ ነው።
የሚቃጠል መስዋዕትና የእህል ቁርባን የኃጢአትና የበደል መስዋዕት የቅድስናና የደህንነት መስዋዕት ሕግ ይህ ነው። እግዚአብሔር በሲና ምድረ በዳ ቁርባናቸውን በእግዚአብሔር ፊት ያቀርቡ ዘንድ ለእስራኤል ልጆች ባዘዘው ጊዜ በሲና ተራራ ለሙሴ ያዘዘው ይህ ነው። ምዕራፍ 8 ስለ አሮንና ስለ ልጆቹ ቅብዓተ ክህነት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ አሮንን ከእርሱም ጋር ልጆቹን፣ ልብሱንም፣ የቅብዓቱንም ዘይት፣ ለኃጢአት መሥዋዕትም የሆነውን ወይፈን፣ ሁለቱንም አውራ በጎች፣ የቂጣውንም እንጀራ መሶብ ውሰድ፣ ማኅበሩንም ሁሉ ወደ ምስክሩ ድንኳን ደጃፍ ሰብስባቸው። ሙሴም እግዚአብሔር እንዳዘዘው አደረገ፣ ማኅበሩንም ሁሉ ወደ ምስክሩ ድንኳን ደጃፍ ሰበሰበ። ሙሴም ማኅበሩን እግዚአብሔር ታደርጉ ዘንድ ያዘዘው ነገር ይህ ነው አላቸው። ሙሴም አሮንንና ልጆቹን አቀረበ፣ በውሃም አጠባቸው፣ እጀ ጠባብም አለበሰው፣ በመታጠቂያም አስታጠቀው፣ የበፍታ ቀሚስም አለበሰው፣ ልብሰ መትከፍም ደረበለት። በልብሰ መትከፉም አሰራር ላይ በብልሃት በተጠለፈ ቋድ አስታጠቀውና በእርሱ ላይ አሰረው። ልብሰ እንግዳውንም በእርሱ ላይ አደረገ። በልብሰ እንግዳውም ላይ የምልክትና የእውነት መገለጫዎችን አኖረበት። እግዚአብሔርም ሙሴን እንዳዘዘው በራሱ ላይ አክሊል አደረገለት። በአክሊሉም ላይ በፊቱ በኩል የተቀደሰውን የወርቅ መረገፍ አደረገ። ሙሴም የቅባቱን ዘይት ወሰደ፣ ከእርሱም በመሠዊያው ላይ 7 ጊዜ ረጨ። ይቀድሳቸውም ዘንድ መሠዊያውንና ዕቃውን ሁሉ የመታጠቢያውን ሰንና መቀመጫውን ቀባ። ድንኳኒቱንና ዕቃዋን ሁሉ ቀብቶ ቀደሳቸው። ከቅባቱም ዘይት በአሮን ራስ ላይ አፍሰሰ፣ ቀባው፣ ቀደሰው። እግዚአብሔርም ሙሴን እንዳዘዘው ሙሴ የአሮንን ልጆች አቀረበ፣ የበፍታ ቀሚሶችንም አለበሳቸው፣ በመታጠቂያም አስታጠቃቸው፣ አክሊልም ደፋላቸው። የኃጢአትንም መሥዋዕት ወይፈን አቀረበ። አሮንና ልጆቹም በኃጢአት መሥዋዕት ወይፈን ራስ ላይ እጆቻቸውን ጫኑ፣ አረዱትም። ሙሴም ደሙን ወስዶ በጣቱ የመሠዊያውን ቀንዶች ዙሪያ ቀባ፣ መሠዊያውንም አነጻው፣ ደሙንም ከመሠዊያው በታች አፈሰሰው፣ ያስተሰርይለትም ዘንድ ቀደሰው። ሙሴም በሆድ ዕቃው ላይ ያለውን ስብ ሁሉ፣ የጉበቱንም መረብ፣ ሁለቱንም ኩላሊቶች፣ ስባቸውንም ወሰደ፣ በመሠዊያው ላይም ጨመረው። እግዚአብሔርም ሙሴን እንዳዘዘው ወይፈኑን፣ ቁርበቱንም፣ ሥጋውንም፣ ፈርሱንም ከሰፈሩ ውጪ በእሳት አቃጠለ። ሙሴም ለሚቃጠል መሥዋዕት የሚሆን አውራ በግ አቀረበ። አሮንና ልጆቹም በአውራ በግ ራስ ላይ እጆቻቸውን ጫኑ። ሙሴም ያን በግ አረደው፣ ደሙንም በመሠዊያው ዙሪያ ረጨው፣ የአውራውንም በግ በየብልቱ ቆረጠ። ሙሴም ጭንቅላቱን፣ ብልቶቹንም፣ ስቡንም ጨመረ። የሆድ ዕቃውንና እግሮቹን በውሃ አጠበ። ሙሴም አውራውን በግ ሁሉ በመሠዊያው ላይ ጨመረ። ይህ በግ መዓዛ እንዲሆን የሚቃጠል መሥዋዕት ነበረ። እግዚአብሔር ሙሴን እንዳዘዘው ለእግዚአብሔር የእሳት ቁርባን ነበረ። ሙሴም ለቅድስና የሚሆነውን ሁለተኛውን አውራ በግ አቀረበ። አሮንና ልጆቹም በአውራው በግ ራስ ላይ እጆቻቸውን ጫኑ፣ አረዱትም። ሙሴም ከደሙ ወስዶ የአሮን የቀኝ ጆሮውን ጫፍ፣ የቀኝ እጁንም አውራ ጣት፣ የቀኝ እግሩንም አውራ ጣት ቀባው፣ የአሮንንም ልጆች አቀረበ። ሙሴም የቀኝ ጆሮአቸውን ጫፍ፣ የቀኝ እጃቸውንም አውራ ጣት፣ የቀኝ እግራቸውንም አውራ ጣት ከደሙ ቀባ። ሙሴም ደሙን በመሠዊያው ዙሪያ ረጨ፣ ስቡንና ላቱን፣ በሆድ ዕቃውም ላይ ያለውን ስብ ሁሉ፣ የጉበቱንም መረብ፣ ሁለቱንም ኩላሊቶች፣ ስባቸውንም፣ ቀኝ ወርቹንም ወሰደ። በእግዚአብሔር ፊት ካለው የቅድስና መሶብ አንድ የቂጣ እንጎቻ፣ አንድም የዘይት እንጀራ፣ አንድም ስስ ቂጣ ወስዶ በስቡና በቀኝ ወርቹ ላይ አኖራቸው። ሁሉንም በአሮንና በልጆቹ እጆች ላይ አደረገ፣ በእግዚአብሔር ፊት ቁርባንን አቀረበ። ሙሴም ከእጃቸው ተቀብሎ በመሠዊያው በሚቃጠል መሥዋዕት ላይ አኖረው። በጎ መዓዛ የቅድስና መሥዋዕት ነበረ፣ እርሱም ለእግዚአብሔር የእሳት ቁርባን ነበረ። ሙሴም ከቅድስናው አውራ በግ ፍርምባውን ወስዶ በእግዚአብሔር ፊት ያቀርበው ዘንድ ቆራረጠ። እግዚአብሔር ሙሴን እንዳዘዘው ይህ ለቅድስና ከታረደው አውራ በግ የሙሴ ዕድል ፈንታ ሆነ። ሙሴም ከቅባቱ ዘይትና በመሠዊያው ላይ ካለው ከደሙ ወስዶ በአሮንና በልብሱ ላይ በልጆቹና በልጆቹ ልብስ ላይ ረጨው። አሮንና ልብሱንም ልጆቹንም የልጆቹንም ልብስ ቀደሰ። ሙሴም አሮንንና ልጆቹን አላቸው፣ ሥጋውን በምስክሩ ድንኳን ደጃፍ በተቀደሰው ቦታ ቀቅሉ፣ አሮንና ልጆቹ ይብሉት ብሎ እግዚአብሔር እንዳዘዘኝ በዚያ ላይ እርሱንና በቅድስናው መሶብ ያለውን እንጀራ ብሉ። ከሥጋውና ከእንጀራውም የተረፈውን በእሳት አቃጥሉት። 7 ቀን ይክናችኋልና የክህነታችሁ ቀን እስኪፈጸም ድረስ 7 ቀን ከማኅበሩ ድንኳን ደጃፍ አትውጡ። በዚህ ቀን እንደተደረገ ለእናንተ ለማስተሰሪያ ይደረግ ዘንድ እንዲሁ እግዚአብሔር አዘዘ። እግዚአብሔር እንዲሁ አዞኛልና እንዳትሞቱ
በምስክሩ ድንኳን ደጃፍ ሌሊቱንና ቀኑን 7 ቀን ተቀመጡ። የእግዚአብሔርንም ሥርዓት ጠብቁ። አሮንና ልጆቹም እግዚአብሔር ለሙሴ ያዘዘውን ሁሉ አደረጉ። ምዕራፍ 9 አሮን መስዋዕት ስለማቅረቡ። በስምንተኛው ቀን እንዲሆነ ሙሴ አሮንና ልጆቹን የእስራኤልንም ሽማግሌዎች ጠራ። ሙሴም አሮንን አለው፣ ስለ ኃጢአት መስዋዕት ከመንጋው እንቦሳውን ስለሚቃጠልም መስዋዕት አውራውን በግ ወስደን በእግዚአብሔር ፊት አቅርባቸው። የእስራኤልንም ልጆች ለኃጢአት መስዋዕት አውራ ፍየልን፣ ለሚቃጠልም መስዋዕት ነውር የሌለባቸውን 1 ዓመት የሆናቸውን ጥጃና ጠቦትን፣ ለደህንነትም መስዋዕት በሬንና አውራ በግን በዘይትም የተለወሰ የእህልን ቁርባን በእግዚአብሔር ፊት ይሰዉ ዘንድ ውሰዱ፣ ዛሬ እግዚአብሔር ይገለጥላችኋልና ብለህ ንገራቸው። ሙሴም ያዘዛቸውን ወደ ምስክሩ ድንኳን ደጃፍ አመጡ። ማኅበሩም ሁሉ ቀርቦ በእግዚአብሔር ፊት ቆሙ። ሙሴም ታደርጉት ዘንድ እግዚአብሔር ያዘዛችሁ ቃል ይህ ነው፣ የእግዚአብሔርም ክብር ይገለጥላችኋል አለ። ሙሴም አሮንን ወደ መሠዊያው ቀርበ የኃጢአትን መሥዋዕትና የሚቃጠለውን መሥዋዕትን ሰዋ፣ ለራስህና ለወገን አስተስሪ፣ እግዚአብሔርም እንዳዘዘ የሕዝቡን ቁርባን አቅርብ አስተስሪላቸውም አሉ። አሮንም ወደ መሠዊያው ቀርቦ ስለ ራሱ ኃጢአት መሥዋዕት የሆነውን ጥጃ አረደ። የአሮንም ልጆች ደሙን አቀረቡለት። ጣቱንም በደም ውስጥ ነክሮ የመሠዊያውን ቀንዶች ቀባ፣ ደሙንም ከመሠዊያው በታች አፈሰሰው። እግዚአብሔርም ሙሴን እንዳዘዘው ከኃጢአቱ መሥዋዕት ስቡንና ኩላሊቶቹን የጉበቱንም መረብ በመሠዊያው ላይ ጨመረ። ሥጋውንና ቁርበቱንም ከሰፈሩ ውጪ በእሳት አቃጠሉ። የሚቃጠለውን መሥዋዕት አረደ። የአሮንም ልጆች ደሙን አመጡለት፣ እርሱም በመሠዊያው ላይ በዙሪያው ረጨው። የሚቃጠለውን መሥዋዕት በየብልቱ ራሱንም አመጡለት፣ እርሱም በመሠዊያው ላይ ጨመረው። የሆድ ዕቃውንና እግሮቹንም በውሃ አጠበ፣ በመሠዊያው በሚቃጠለው መሥዋዕት ላይ ጨመረው። ከዚህ በኋላ የሕዝቡን ቁርባን አቀረበ። ስለ ሕዝቡ ለኃጢአት መሥዋዕት የሆነውን ፍየል ወስዶ አረደው፣ አነጻውም፣ እንደ ፊተኛው ለየው። የሚቃጠለውንም መሥዋዕት አቀረበ፣ እንደ ሥርዓቱም አደረገው። የስንዴውንም መሥዋዕት አቀረበ፣ ከእርሱም እፍኝ ሙሉ ወስዶ በጠዋት ከሚቃጠለው መሥዋዕት ሌላ በመሠዊያው ላይ ጨመረው። ስለ ሕዝቡ የሆነውን የደህንነት መሥዋዕት በሬውንና አውራውን በግ አረደ። የአሮንም ልጆች ደሙን አመጡለት፣ በመሠዊያውም ዙሪያ ረጨው። የበሬውንና የአውራውንም በግ ስብ፣ ላቱንም የሆድ ዕቃውንም የሚሸፍነውን ስብ፣ ሁለቱን ኩላሊቶቹንም በላያቸውም ያለውን ስብ፣ የጉበቱንም መረብ አመጡለት። ስቡንም በፍርምባዎቹ ላይ አኖረ፣ ስቡንም በመሠዊያቸው ላይ ጨመረ። እግዚአብሔር ሙሴን እንዳዘዘው አሮን ፍርምባዎቹንና ቀኝ ወርቹን በእግዚአብሔር ፊት ለየ። አሮንም እጆቹን ወደ ሕዝቡ ዘረጋ፣ ባረካቸውም። የኃጢአቱን የሚቃጠለውንም የደህንነቱንም መሥዋዕት ከሰዋ በኋላ ወረደ። ሙሴና አሮንም ወደ ምስክሩ ድንኳን ገቡ ወጡም፣ ሕዝቡንም ባረኩ። የእግዚአብሔርም ክብር ለሕዝቡ ሁሉ ተገለጠ፣ እሳትም ከእግዚአብሔር ዘንድ ወጣ፣ በመሠዊያውም ላይ የሚቃጠለውን መሥዋዕት ስቡንም በላ። ሕዝቡም ሁሉ አይተው ተደነቁ፣ በግንባራቸውም ወደቁ። ምዕራፍ 10 ስለ ናዳብና አብዩድ በደል። የአሮንም ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን ጨመሩበት። በእግዚአብሔርም ፊት እግዚአብሔር ያላዘዛቸውን ሌላ እሳት አቀረቡ፣ እሳትም ከእግዚአብሔር ዘንድ ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ። ሙሴም አሮንን እግዚአብሔር ወደ እኔ በሚቀርቡ አመሰግናለሁ፣ በሕዝቡም ሁሉ ፊት እከብራለሁ ብሎ የተናገረው ይህ ነው አለው። አሮንም ደነገጠ። ሙሴም የአሮንን አጎት የአዚሄልን ልጆች ሚሳዴንና ኤልሳፍን ጠርቶ ሂዱ፣ ወንድሞቻችሁን ከመቅደሱ ፊት አንስታችሁ ከሰፈሩ ወደ ውጭ ውሰዷቸው አላቸው። እነርሱም ገብተው አነሷቸው። ሙሴም እንዳለ በልብሳቸው ከሰፈር ወደ ውጭ ወሰዷቸው። ሙሴም አሮንን ልጆቹንም አልዓዛርንና ኢታምርን እንዳትሞቱ፣ በማኅበሩም ላይ ሁሉ ቁጣ እንዳይወርድ ራሳችሁን አትንጩ፣ ልብሳችሁንም አትቅደዱ። እግዚአብሔር ስላቃጠላቸው ማቃጠል ግን ወንድሞቻችሁ የእስራኤል ቤት ሁሉ ያልቅሱ፣ የእግዚአብሔር የቅብዓት ዘይት በላያችሁ ነውና እንዳትሞቱ ከምስክሩ ድንኳን ደጃፍ አትውጡ ብሎ ተናገራቸው። ሙሴም እንዳዘዛቸው አደረጉ። ለአሮንና ለልጆቹ የተሰሩ ሕጎች። እግዚአብሔርም አሮንን እንዲህ ብሎ ተናገረው፣ እንዳትሞቱ ወደ ምስክሩ ድንኳን ስትገቡ፣ ወደ መሠዊያው ስትቀርቡ፣ አንተና ልጆች የወይን ጠጅና የሚያሰክርን ነገር ሁሉ አትጠጡ። ይህም ለልጅ ልጃችሁ የዘላለም ሥርዓት ይሆናል። በተቀደሰውና ባልተቀደሰው፣ በርኩሱና በንጹሕም መካከል ትለያላችሁ።
እግዚአብሔርም በሙሴ እጅ የነገራችሁን ሥርዓት ሁሉ ለእስራኤል ልጆች ታስተምራችኋለሁ። ሙሴም አሮንን የተረፉለትን ልጆቹን አልዓዛርንና ኢታምርን አላቸው፣ ቅዱሰ ቅዱሳን ነውና ለእግዚአብሔር ከሆነው ከእሳት ቁርባን የቀረውን የስንዴውን ቁርባን ውሰዱ፣ ቂጣም አድርጋችሁ በመሠዊያው አጠገብ ብሉት። እግዚአብሔርም እንዲያዞኛልና ለእግዚአብሔር ከሆነው ከእሳት ቁርባን ለአንተም ለልጆችም የተሰጠ ሥርዓት ነውና በቅዱስ ስፍራ ትበሉታላችሁ። እነዚህም ከእስራኤል ልጆች ከደህንነት መሥዋዕቶች ለአንተና ለልጆች ሥርዓት እንዲሆኑ ስለተሰጡ የመሥዋዕትን ፍርምባና ወርች አንተ ከአንተ ጋርም ልጆችም ቤተሰብህም ተለይቶ በንጹሕ ስፍራ ትበላላችሁ። የመሥዋዕቱን ወርችና ፍርምባ በእግዚአብሔር ፊት ከሚቀርበው መሥዋዕት የእሳት ቁርባን ከሆነ ስብ ጋር ያመጣሉ። እግዚአብሔር እንዳዘዘ ለአንተ ከአንተ ጋርም ለወንዶችና ሴቶች ልጆች የዘላለም ሥርዓት ይሆናል። ሙሴም የኃጢአቱን መሥዋዕት ፍየል እጅግ ፈለገው፣ በፈለገውም ጊዜ እነሆ ተቃጥሎ ነበር። ሙሴም የቀሩትን የአሮንን ልጆች አልዓዛርንና ኢታምርን ተቆጣቸው፣ እንዲህም አላቸው፦ ቅዱሰ ቅዱሳን ነውና የሕዝቡንም ኃጢአት እንድትሸከሙ በእግዚአብሔርም ፊት እንድታስተሰርዩላቸው ይህን ትበሉ ዘንድ ለእናንተ ሰጥቶታልና ስለምን የኃጢአትን መሥዋዕት በቅዱሱ ስፍራ አልበላችሁም? እነሆ ደሙን ወደ መቅደስ ውስጥ አላገባችሁትም። እኔ እንደታዘዝኩ በቅዱስ ስፍራ ውስጥ ትበሉት ዘንድ ይገባችሁ ነበር። አሮንም ሙሴን ተናገረው፣ እንዲህም አለው፦ እነሆ ዛሬ የኃጢአታቸውን መሥዋዕት የሚቃጠለውንም መሥዋዕታቸውን በእግዚአብሔር ፊት በለዩ ጊዜ ይህች አገኘችኝ። ዛሬም የኃጢአቱን መሥዋዕት እበላ ዘንድ በእግዚአብሔር ፊት መልካም አይደለም። ሙሴም ሰማ፣ ደስም አለው። ምዕራፍ 11 ስለሚበሉና ስለማይበሉ እንስሳት። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው፣ ለእስራኤል ልጆች እንዲህ ብላችሁ ንገሯቸው፣ በምድር ካሉት እንስሳት ሁሉ የምትበሏቸው እንስሳት እነዚህ ናቸው፤ የተሰነጠቀ ሰኮና ያለውንና የሚያመሰኳውን እንስሳ ሁሉ ብሉ። ነገር ግን ከሚያመሰኩት ሰኮናቸውም ስንጥቅ ከሆነው ከእነዚህ አትበሉም። ግመል ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ ለእናንተ ርኩስ ነው። ጥንቸል ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ ይህ ለእናንተ ርኩስ ነው። ሽኮኩ ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ ለእናንተ ርኩስ ነው። ሪያም ሰኮናው ተሰንጥቋል፣ ነገር ግን ስለማያመሰኳ ለእናንተ ርኩስ ነው። የእነዚህን ሥጋ አትበሉ፣ በድናቸውንም አትነኩም፣ ለእናንተ ርኩሳን ናቸው። በውሃ ውስጥ ከሚኖሩት ሁሉ እነዚህን ትበላላችሁ። በውሆች በባሕሮችም በወንዞችም ውስጥ ከሚኖሩት ሁሉ ክንፍና ቅርፊት ያላቸውን ትበላላችሁ። በውሆች ውስጥ ከሚንቀሳቀሱ በውሆች ውስጥ የሕይወት ነፍስ ካላቸው ሁሉ በባሕሮችና በወንዞች ውስጥ ክንፍና ቅርፊት የሌላቸው ሁሉ በእናንተ ዘንድ የተጸየፉ ናቸው፣ በእናንተ ዘንድም የተጸየፉ ይሆናሉ። ሥጋቸውንም አትበሉ፣ በድናቸውንም ትጸየፋላችሁ። ክንፍና ቅርፊትም የሌላቸው በውሃ ውስጥ የሚኖሩት ሁሉ ለእናንተ ርኩሳን ናቸው። ከወፎችም ወገን የምትጸየፏቸው እነዚህ ናቸው፣ አይበሉም፣ የተጸየፉ ናቸው፤ ንስር፣ ገዲ አሞራ፣ አሳውጭ፣ ጭላት፣ ጭልፊት፣ አንጫ አሞራ በየወገኑ፣ ቁራ ሁሉ በየወገኑ፣ ሰጎን በየወገኑ፣ ጠለቋ፣ ዝይ፣ በቋል በየወገኑ፣ ጉጉት፣ እርኩም፣ ጋጋኑ፣ የውሃ ዶሮ፣ ይብራ፣ ጥንባንሳ አሞራ፣ ሸመላ፣ ሳቢሳ በየወገኑ፣ ጅንጅላቴ ወፍ፣ የሌሊት ወፍ፣ የሚበርም በአራት እግሮችም የሚሄድ ተንቀሳቃሽ ሁሉ ለእናንተ ርኩስ ነው። ነገር ግን ከእግሮቻቸውም በላይ በምድር ላይ የሚዘሉባቸው ጭኖች ካሏቸው ተንቀሳቃሾች እነዚህን ትበላላችሁ፣ ከእነርሱም እነዚህን አትበሉም፤ ኩብኩባ የሚመስለውም፣ ፌንጣ የሚመስለውም፣ አሸን የሚመስለውም፣ አንበጣ የሚመስለውም፣ የሚበር አራትም እግሮች ያሉት ተንቀሳቃሽ ሁሉ ለእናንተ ርኩስ ነው። በእነዚህም ርኩስ ትሆናላችሁ፤ የእነርሱንም በድን የሚነካ ሁሉ እስከ ማታ ርኩስ ነው። ከእነርሱም በድን የሚያነሳ ሁሉ ልብሱን ይጠብ፣ እስከ ማታም ርኩስ ነው። ሰኮናም ያለው ነገር ግን ሰኮና ያልተሰነጠቀ የማያመሰኳም እንስሳ ሁሉ ለእናንተ ርኩስ ነው፤ እርሱን የሚነካ ሁሉ ርኩስ ነው። በአራት እግሮቹ ከሚሄድ እንስሳ ሁሉ በመዳፎቹ ላይ የሚሄድ ለእናንተ ርኩስ ነው። የእርሱን በድን የሚነካ ሁሉ እስከ ማታ ርኩስ ነው። በድናቸውንም የሚያነሳ ልብሱን ይጠብ፣ እስከ ማታም ርኩስ ነው። እነርሱም በእናንተ ዘንድ ርኩሳን ናቸው።
በምድር ላይም ከሚንቀሳቀስ ተንቀሳቃሽ እነዚህ ለእናንተ እርኩሳን ናቸው። ሙጩልጭላ፣ አይጥ፣ እንሽላሊት በየወገኑ፣ ኤሊ፣ አዞ፣ ገበሎ፣ አርጃኖ፣ እስስት ከሚንቀሳቀሱት ሁሉ በእናንተ ዘንድ እርኩሳን የሚሆኑ እነዚህ ናቸው። ከእነርሱም በድናቸውን የሚነካ ሁሉ እስከ ማታ እርኩስ ነው። ከእነርሱም በድናቸው በምንም ላይ ቢወድቅ እርሱ እርኩስ ነው። የእንጨት ዕቃ ወይም ልብስ ወይም ቁርበት ወይም ከረጢት ቢሆን የሚሰራበት ዕቃ ሁሉ እርሱን በውሃ ውስጥ ይንቀሩት፣ እስከ ማታም እርኩስ ነው። ከዚያም በኋላ ንጹሕ ይሆናል። ከእነርሱም አንዳች በውስጡ የወደቀበትን የሸክላውን ዕቃ ሁሉ ስበሩት፣ በውስጡም ያለው ሁሉ እርኩስ ነው። በእርሱ ውስጥ ያለው ውሃም የሚፈስበት የሚበላ መብል ሁሉ እርኩስ ነው። በዚህም ዕቃ ሁሉ ላይ የሚጠጣ መጠጥ ሁሉ እርኩስ ነው። ከእነዚህም በድን የሚወድቅበት ሁሉ እርኩስ ነው። እቶን ወይም ምድጃ ቢሆን ይሰባበራል፣ እርኩሳን ናቸውና ለእናንተ እርኩሳን ይሆናሉ። ነገር ግን ምንጩ፣ ጉድጓዱም፣ የውሃውም ኩሬ ንጹሐን ናቸው። በድናቸውን ግን የሚነካ እርኩስ ነው። ከበድናቸውም በሚዘራ ዘር ላይ አንዳች ቢወድቅ እርሱ ንጹሕ ነው። ነገር ግን በዘሩ ላይ ውሃ ቢፈስበት ከዚህ በኋላ ከበድናቸው አንዳች ቢወድቅበት ለእናንተ እርኩስ ነው። ለመብል ከሚሆኑላችሁ እንስሳት የሞተ ቢኖር በድኑን የሚነካ ሁሉ እስከ ማታ እርኩስ ነው። ከበድኑም የሚበላ ልብሱን ያጥባል፣ እስከ ማታም እርኩስ ይሆናል። በድኑንም የሚያነሳ ልብሱን ይጠብ፣ እስከ ማታም እርኩስ ነው። በምድር ላይ የሚንቀሳቀስ ተንቀሳቃሽ አውሬ ሁሉ ለእናንተ እርኩስ ነው። አትብሉትም። በሆዱ የሚሳብ በአራት እግሮችም የሚሳብ ብዙ እግሮችም ያሉት በምድር ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ እርኩሳን ናቸውና አትብሏቸው። በምድር ላይ በሚንቀሳቀሱ ተንቀሳቃሾች ሁሉ ሰውነታችሁን አታርክሱ። በእነርሱም ላይ እንዳትረክሱ ሰውነታችሁን አታርክሱባቸው። እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ፣ ቅዱሳንም ሁኑ። እኔ አምላካችሁ እግዚአብሔር ቅዱስ ነኝና በምድር ላይም በሚሳብ ተንቀሳቃሽ ሁሉ ላይ ሰውነታችሁን አታሳድፉ። እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። እንግዲህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። የእንስሳና የወፍ በውሃውም ውስጥ የሚንቀሳቀስ የፍጥረት ሁሉ በምድር ላይ የሚንቀሳቀስ የፍጥረት ሁሉ ሕግ ይህ ነው። በርኩስና በንጹሕ መካከል የሕይወት ነፍስ ካላቸውም በምትበሉትና በማትበሉት መካከል እንድትለዩ ነው። ምዕራፍ 12 ሴት ከወለደች በኋላ ከህርስ ስለምትነጻበት ጊዜ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ተናገራቸው፣ ሴት ልጅ ብታረዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት። እንደ ግዳጇ ወራት ትረክሳለች። በ8ኛውም ቀን ልጁ ከሥጋዋ ሸለፈት ይገረዝ፣ ከደሟም እስክትነጻ 33 ቀን ትቆይ። የመንጻቷ ቀንም እስኪፈጸም ድረስ የተቀደሰን ነገር አትንካ፣ ወደ መቅደስም አትግባ። ሴት ልጅም ብትወልድ እንደ ግዳጇ ወራት 2 ሳምንት ያህል የረከሰች ናት። ከደሟም እስክትነጻ ድረስ 60 ቀናት ትቆይ። የመንጻቷ ወራትም በተፈጸመ ጊዜ ለወንድ ልጅ ወይም ለሴት ልጅ የአንድ ዓመት ጠቦት ለሚቃጠል መስዋዕት፣ የርግብም ግልገል ወይም ዋኖስ ለኃጢአት መስዋዕት ወደ ምስክሩ ድንኳን ደጃፍ ወደ ካህኑ ታመጣለች። ካህኑም በእግዚአብሔር ፊት ያቀርበዋል፣ ያስተሰርይላትማል። ከደሟ ፈሳሽ ትነጻለች። ወንድ ወይም ሴት ለምትወልድ ሴት ሕጉ ይህ ነው። ጠቦት ለማምጣት የሚበቃ ገንዘብ በእጇ ባይኖራት 2 ዋኖሶች ወይም 2 የርግብ ግልገሎች፣ አንዱን ለሚቃጠል መስዋዕት ሌላውንም ለኃጢአት መስዋዕት ታቀርባለች። ካህኑም ያስተሰርይላታል፣ እርሷም ትነጻለች። ምዕራፍ 13 የለምጽ ደዌ ሕግ። እግዚአብሔር ሙሴንና አሮንን እንዲህ ብሎ ተናገራቸው፣ ሰው በሥጋው ቆዳ ላይ እባጭ ብትወጣበት ብትነጣም በሥጋውም ቆዳ እንደ ለምጽ ደዌ ብትመስል ወደ ካህኑ ወደ አሮን ወይም ከካህናቱ ልጆች ወደ አንዱ ያምጡት። ካህኑም በሥጋው ቆዳ ያለችውን ያችን ደዌ ይያት፣ ጠጉሯም ተለውጣ ብትነጣ በሥጋው ቆዳ ያለች የጃሽ ደዌ መልክ ቢከፋ ደዌውም ወደ ሥጋው ቆዳ ቢጠልቅ እርሷ የለምጽ ደዌ ናት። ካህኑም አይቶ ርኩስ ነው ይበለው። ቋቁቻውም በሥጋው ቆዳ ላይ ቢነጣ ከቆዳውም የጠለቀ ባይመስል ጠጉሩም ባይነጣ ካህኑ የታመመውን ሰው 7 ቀን ይዘጋበታል። በ7ኛው ቀን ካህኑ ያችን ደዌ ይያት፣ እንሆም ያቺ ደዌ በፊት እንደነበረች ብትሆን በቆዳውም ላይ ባትሰፋ ካህኑ 7 ቀን ደግሞ ይለየዋል። ደግሞ በ7ኛው ቀን ካህኑ ያየዋል፣ እነሆም ያቺ ደዌ ብትከስም በቆዳውም ላይ ባትሰፋ ካህኑ ንጹሕ ነው ይለዋል፣ ምልክት ነውና።
ልብሱንም አጥቦ ንጹህ ይሆናል። ስለመንጻቱ በካህኑ ዘንድ ከታየ በኋላ መልክቱ በቆዳው ላይ ቢሰፋ እንደገና ሊታይ ወደ ካህኑ ይቀርባል። ካህኑም ያያል። እነሆም መልክቱ በቆዳው ላይ ቢሰፋ ካህኑ ርኩስ ነው ይለዋል፣ ለምጽ ነውና። የለምጽ ደዌ በሰው ላይ ቢወጣ እርሱ ወደ ካህኑ ይሄዳል፣ ካህኑም ያየዋል። እነሆም በቆዳው ላይ ነጭ እባጭ ቢሆን ጠጉሩም ተለውጦ ቢነጣ ስጋውም በእባጭ ውስጥ ቢያዥ እርሱ በስጋው ቆዳ ላይ አሮጌ ለምጽ ነው፣ ካህኑም እርኩስ ነው ይለዋል፣ እርሱ እርኩስ ነውና ይለየዋል። ለምጹም በቆዳው ላይ ሰፍቶ ቢወጣ ለምጹም የታመመውን ሰው ቆዳውን ሁሉ ከራሱ እስከ እግሮቹ ድረስ እንደከደነው ለካህኑ ቢመስለው ካህኑ ያየዋል። እነሆም ለምጹ ቆዳውን ሁሉ ቢከድን የታመመውን ሰው ካህኑ ንጹህ ነው ይለዋል። ሁለመናው ተለውጦ ነጭ ሆኗልና ንጹህ ነው። ደዌው በታየበት ቀን ጤነኛው ቆዳ እርኩስ ይሆናል። ካህኑም ጤነኛውን ቆዳ አይቶ እርኩስ ነው ይለዋል። ስለዚህ ለምጽ ነውና እርኩስ ነው። ጤነኛው ቆዳ ተመልሶ ቢነጣ እንደገና ወደ ካህኑ ይመጣል። ካህኑም ያየዋል። እነሆም ደዌው ቢነጣ ካህኑ የታመመውን ንጹህ ነው ይለዋል፣ ንጹህ ነውና። በስጋውን ቆዳ ላይ ቁስል ቢሆንና ቢሽር በቁስሉም ስፍራ ነጭ እባጭ ወይም ቀላ ያለ ቋቁቻ ቢወጣ በካህኑ ዘንድ ይታያል። ካህኑም ያያል። እነሆ ወደ ቆዳ ውስጥ ጠልቆ ቢታይ ጠጉሩም ተለውጦ ቢነጣ ካህኑ እርኩስ ነው ይለዋል። የለምጽ ደዌ ነው፣ ከቁስሉ ውስጥ ወጥቷል። ካህኑም ቢያየው ነጭ ጠጉርም ባይኖርበት ወደ ቆዳውም ውስጥ ባይጠልቅ ነገር ግን ቢከስም ካህኑ 7 ቀን ይለየዋል። በቆዳውም ላይ ቢሰፋ ካህኑ እርኩስ ነው ይለዋል። የለምጽ ደዌ ነው፣ በእጥራቱ ላይ ወጥቷልና። ያቺ ደዌ ግን በስፍራዋ ብትቆም ባትሰፋም የቁስል እጥራት ናት፣ ካህኑም ንጹህ ነው ይለዋል። በስጋውም ቆዳ የእሳት ትኩሳት ቢኖርበት በተቃጠለውም ስፍራ ነጭ ወይም ቀላ ያለ ቋቁቻ ቢታይ ካህኑ ያየዋል። እነሆም በቋቁቻው ጠጉሩ ተለውጦ ቢነጣ ወደ ቆዳውም ውስጥ ቢጠልቅ ለምጽ ነው፣ ከተቃጠለውም ስፍራ ወጥቷል፣ ካህኑም እርኩስ ነው ይለዋል። የለምጽ ደዌ ነውና ካህኑም ቢያየው በቋቁቻውም ነጭ ጠጉር ባይኖር ወደ ቆዳውም ባይጠልቅ ነገር ግን ቢከስም ካህኑ 7 ቀን ይለየዋል። ካህኑም በ7ኛው ቀን ያየዋል። በቆዳውም ላይ ቢሰፋ ካህኑ እርኩስ ነው ይለዋል። የለምጽ ደዌ ነውና በእትራቱ ላይ ወጥቷል። ቋቁቻውም በስፍራው ላይ ቢቆም በቆዳውም ላይ ባይሰፋ ነገር ግን ቢከስም የትኩሳት እባጭ ነው፣ የትኩሳትም ጠባሳ ነውና ካህኑ ንጹህ ነው ይለዋል። ማናቸውም ወንድ ወይም ሴት በራሱ ወይም በአገጩ የለምጽ ደዌ ቢኖርበት ካህኑ የለምጹን ደዌ ያያል። እነሆም ወደ ቆዳው ቢጠልቅ በውስጡም ቀጭን ቢጫ ጠጉር ቢኖርበት ካህኑ እርኩስ ነው ይለዋል። ቆረቆር ነው፣ የራስ ወይም የአገጭ ለምጽ ነው። ካህኑም የቆረቆሩን ደዌ ቢያይ ወደ ቆዳውም ባይጠልቅ ጥቁርም ጠጉር ባይኖርበት ካህኑ የቆረቆር ደዌ ያለበትን ሰው 7 ቀን ይለየዋል። ካህኑም በ7ኛው ቀን ደዌውን ያያል። እነሆም ቆረቆሩ ባይሰፋ በውስጡም ቢጫ ጠጉር ባይኖር የቆረቆሩን መልክ ወደ ቆዳው ባይጠልቅ ይላጫል፣ ቆረቆሩ ግን አይላጭም። ካህኑም ቆረቆር ያለበትን ሰው 7 ቀን ደግሞ ይለየዋል። ካህኑም በ7ኛው ቀን ቆረቆሩን ያያል። እነሆም ከተላጨ በኋላ ቆረቆሩ በቆዳው ላይ ባይሰፋ መልኩም ወደ ቆዳው ባይጠልቅ ካህኑ ንጹህ ነው ይለዋል። ልብሱንም አጥቦ ንጹህ ይሆናል። ከነጻ በኋላ ግን ቆረቆሩ በቆዳው ላይ ቢሰፋ ካህኑ ያየዋል። እነሆም ቆረቆሩ በቆዳው ላይ ቢሰፋ ካህኑ ብጫውን ጠጉር አይፈልግም፣ እርኩስ ነውና። ቆረቆሩ ግን ፊት እንደነበረ በቦታው ቢኖር ጥቁርም ጠጉር ቢበቅልበት ቆረቆሩ ሽሯል፣ እርሱም ንጹህ ነው፣ ካህኑም ንጹህ ነው ይለዋል። ማናቸውም ወንድ ወይም ሴት በስጋው ቆዳ ላይ ነጭ ቋቁቻ ቢኖርበት ካህኑ ያያል። እነሆም በስጋቸው ቆዳ ላይ ያለው ቋቁቻ ፈገግ ቢል አጓጎት ነው፣ ከቆዳ ውስጥ ወጥቷል፣ ንጹህ ነው። የሰውም ጠጉር ከራሱ ቢመለጥ እርሱ በራ ነው፣ ነገር ግን ንጹህ ነው። ጠጉሩ ከግንባሩ ቢመለጥ እርሱ ራሰ በራ ነው፣ ነገር ግን ንጹህ ነው። በቡሃነቱ ወይም በራሰ በራነቱ ነጭ ወይም ቀላ ያለ ደዌ ቢኖርበት እርሱ ከቡሃነቱ ወይም ከራሰ በራነቱ የወጣ ለምጽ ነው፣ ካህኑም ያየዋል። እነሆም የደዌው እብጠት በስጋው ቆዳ ላይ የሆነ ለምጽ መስሎ በቡሃነቱ ወይም በራሰ በራነቱ ነጭ ወይም ቀላ ያለ ቢሆን ለምጻም ሰው ነው፣ እርኩስ ነው። ካህኑ በእርግጥ ርኩስ ነው ይለዋል፣ ደዌው በራሱ ነው። የለምጽ ደዌ ያለበት ሰው ልብሱ የተቀደደ ይሁን፣ ራሱም የተገለጠ ይሁን፣ ከንፈሩንም ይሸፍን፣ እርኩስ ይባላል። ደዌው ባለበት ዘመን ሁሉ እርኩስ ይሆናል። እርሱ እርኩስ ነው፣ ብቻውን ይቀመጣል፣ መኖሪያውም ከሰፈር በውጭ ይሆናል። በልብስ ላይ ስለሚታይ የለምጽ ደዌ ምልክት ሕግ
የለምጽም ደዌ በልብስ ላይ ቢሆን ልብሱም የበግ ጠጉር ወይም የተለባ እግር ቢሆን በድሩ ወይም በማጉ ላይ ቢሆን የበግ ጠጉር ወይም የተለባ እግር ቢሆን ቆዳ ወይም ከቆዳ የሚደረግ ነገር ቢሆን ደዌው በልብሱ ወይም በቆዳ ወይም በድሩ ወይም በማጉ ወይም ከቆዳ በሚደረገው ነገር አረንጓዴ ወይም ቀይ ቢሆን የለምጽ ደዌ ነው። ለካህኑ ያሳያል። ካህኑም ደዌውን አይቶ ደዌው ያለበትን ነገር 7 ቀን ይለየዋል። በ7ኛው ቀን ደዌውን ያያል። ደዌውም በልብስ ላይ ወይም በድሩ ወይም በማጉ ወይም በቆዳ ወይም ከቆዳው በሚደረግ ነገር ቢሰፋ ደዌው እየፋገ የሚሄድ ለምጽ ነው፣ እርኩስ ነው። ልብሱንም ያቃጥላል። ድሩ ወይም ማጉ የበግ ጠጉር ወይም የተልባ እግር ቢሆን ወይም ከቆዳ የተደረገ ቢሆን ደዌ ያለበት ሁሉ እየፋገ የሚሄድ ለምጽ ነውና በእሳት ይቃጠላል። ካህኑ ቢያይ እነሆም ደዌው በድሩ ወይም በማጉ ወይም ከቆዳ በተደረገ ነገር ቢሆን በልብሱ ላይ ባይሰፋ ካህኑ ደዌ ያለበቱ ነገር እንዲታጠብ ያዛል። ሌላም 7 ቀን ይለየዋል። ደዌውም ከታጠበ በኋላ ካህኑ ያየዋል። እነሆም ደዌው መልኩን ባይለውጥ ባይሰፋም እርኩስ ነው፣ በእሳት ያቃጥሉታል። በልብሱም ውስጥ በማጉም በድሩም ወጥቷልና ካህኑም ቢያይ እነሆ ደዌው ከታጠበ በኋላ ቢከስም ከልብሱ ወይም ከድሩ ወይም ከማጉ ወይም ከቆዳው ይቅደደው። በልብሱም ወይም በድሩ ወይም በማጉ ወይም ከቆዳ በተደረገ ነገር ላይ ደግሞ ቢታይ የወጣ ለምጽ ነው። ደዌው ያለበትን ነገር ያቃጥሉት። ልብሱ ወይም ድሩ ወይም ማጉ ወይም ከቆዳ የተደረገው ነገር ከታጠበ በኋላ ደዌው ቢለቀው 2ኛ ጊዜ ይታጠባል፣ ንጹህም ይሆናል። በበግ ጠጉር ልብስ ወይም በተለባ እግር ወይም በድሩ ወይም በማጉ ወይም ከቆዳ በተደረገ ነገር ላይ ቢሆን ንጹህ ወይም እርኩስ ያሰኝ ዘንድ የለምጽ ደዌ ሕግ ይህ ነው። ምዕራፍ 14 ከለምጽ ደዌ የመንጻት ሕግ። እግዚአብሔር ሙሴን እንዲህ ሲል ተናገረው፣ ለምጽ ለያዘው ሰው ሕጉ ይህ ነው። ከለምጽ በነጻበት ቀን ወደ ካህኑ ይወስዱታል። ካህኑም ከሰፈር ወደ ውጭ ይወጣል፣ ካህኑም ያየዋል። እነሆም የለምጹ ደዌ ከለምጻሙ ላይ ቢጠፋ ካህኑ ስለሚነጻው ሰው 2 ንጹሐን ዶሮዎች በሕይወታቸው የዝግባም እንጨት ቀይ ግምጃም ሂሶጵም ያመጣ ዘንድ ያዛል። ካህኑም ከ2 ዶሮዎች አንደኛዋን በሸክላ ዕቃ ውስጥ በምንጭ ውሃ ላይ ያርድ ዘንድ ያዛል። ያልታረደችውንም ዶሮ ዝግባውንም እንጨት ቀዩንም ግምጃ ሂሶጵንም ወስዶ በምንጭ ውሃ ላይ በታረደችው ዶሮ ደም ውስጥ ይነክራቸዋል። ከለምጹም በሚነጻው ሰው ላይ 7 ጊዜ ይረጫል፣ ንጹህም ይሆናል። ያልታረደችውን ዶሮ ወደ ሜዳ ይለቃታል። የነጻውም ሰው ልብሱን ያጥባል፣ ጠጉሩንም ሁሉ ይላጫል፣ በውሃም ይታጠባል፣ ንጹህም ይሆናል። ከዚያም በኋላ ወደ ሰፈር ይገባል። ነገር ግን ከቤቱ በውጭ ሆኖ 7 ቀን ይቀመጣል። በ7ኛው ቀን ጠጉሩን ሁሉ ይላጫል። ራሱንም ጢሙንም ቅንድቡንም የገላውንም ጠጉር ሁሉ ይላጫል። ልብሱንም ገላውንም በውሃ ያጥባል፣ ንጹህም ይሆናል። በ8ኛው ቀን ነውር የሌለባቸውን ዓመት የሞላቸውን 2 ተባት የበግ ጠቦቶች፣ ነውር የሌለባትንም አንዲት የዓመት እንስት የበግ ጠቦት፣ ስለ እህልም ቁርባን ከመስፈሪያው ከ10 እጅ 3 እጅ የሆነ በዘይት የተለወሰ መልካም ስንዴ ዱቄት፣ 1 ማሰሮ ዘይትም ይወስዳል። የሚያነጻውም ካህን እነዚህን ነገሮች የሚነጻውንም ሰው በምስክሩ ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቀርባቸዋል። ካህኑም አንዱን ጠቦት ወስዶ ስለ በደል መሥዋዕት ያቀርባል። ያንም 1 ማሰሮ ዘይት ስለ ልዩ ቁርባን በእግዚአብሔር ፊት ይለየዋል። የኃጢአትን መሥዋዕትና የሚቃጠለውን መሥዋዕት በሚያርዱበት በተቀደሰው ስፍራ ጠቦቱን ያርዱታል። የበደሉ መሥዋዕት ለካህኑ እንደሚሆን እንዲሁ የኃጢአቱ መሥዋዕት ነውና ቅዱሰ ቅዱሳን ነው። ካህኑም ከበደል መሥዋዕት ደም ወስዶ የሚነጻውን ሰው የቀኝ ጆሮውን ጫፍ፣ የቀኝ እጁንም አውራ ጣት፣ የቀኝ እግሩንም አውራ ጣት ይቀበዋል። ካህኑም ከማሰሮ ዘይት ወስዶ በግራ እጁ ውስጥ ያፈሰዋል። ካህኑም በግራ እጁ ውስጥ ባለው ዘይት ቀኝ ጣቱን ነክሮ ከዘይቱ በእግዚአብሔር ፊት 7 ጊዜ በጣቱ ይረጫል። ካህኑም በእጁ ውስጥ ከቀረው ዘይት የሚነጻውን ሰው የቀኝ ጆሮውን ጫፍ፣ የቀኝ እጁንም አውራ ጣት፣ የቀኝ እግሩንም አውራ ጣት የበደል መሥዋዕት ደም ባረፈበት ላይ ይቀበዋል። በካህኑም እጅ ውስጥ የቀረውን ዘይት ካህኑ በሚነጻው ሰው ራስ ላይ ያደርግበታል። ካህኑም በእግዚአብሔር ፊት ያስተሰርይለታል። ካህኑ የኃጢአቱን መሥዋዕት ያቀርባል። ካህኑም ከኃጢአቱ ለማምጣት ለሚነጻው ሰው ያስተሰርይለታል። ከዚህ በኋላ ካህኑ የሚቃጠለውን መሥዋዕት ያርዳል። ካህኑም የሚቃጠለውን መሥዋዕትና የእህሉን ቁርባን በመሠዊያው ላይ በእግዚአብሔር ፊት ያቀርባል። ካህኑም ያስተሰርይለታል፣ እርሱም ንጹሕ ይሆናል።
ያም ቢሆን በእጁም ገንዘብ ባይኖረው ማስተስሪያ የሆነለት ዘንድ አንድ ጠቦት ስለ በደል የመለየት መስዋዕት ከመስፈሪያውም ከአስር እጅ አንድ እጅ የሆነ በዘይት የተለወሰ የስንዴ ዱቄት ለቁርባን አንድ ማሰሮ ዘይትም ያመጣል። ሁለት ዋኖሶች ወይም ሁለት የርግብ ግልገሎች በእጁ እንዳገኘ አንዲቱን ለኃጢአት መስዋዕት አንዲቱንም ለሚቃጠል መስዋዕት ይወስዳል። በስምንተኛው ቀን ያነጹት ዘንድ ወደ ካህኑ ወደ ምስክሩ ድንኳን ደጃፍ በእግዚአብሔር ፊት ያመጣቸዋል። ካህኑም የበደሉን መስዋዕት የበግ ጠቦት የማሰሮንም ዘይት ይወስዳል፣ በእግዚአብሔርም ፊት ለቁርባን ያቀርበዋል። የበደሉንም መስዋዕት የበግ ጠቦት ያርዳል። ካህኑም ከበደሉ መስዋዕት ደም ወስዶ የሚነጻውን ሰው የቀኝ ጆሮን ጫፍ፣ የቀኝ እጁንም አውራ ጣት፣ የቀኝ እግሩንም አውራ ጣት ይቀበዋል። ካህኑም ከዘይቱ በግራ እጅ ውስጥ ያፈሰዋል። ካህኑም በግራ እጅ ውስጥ ካለው ዘይት በቀኝ ጣቱ ሰባት ጊዜ በእግዚአብሔር ፊት ይረጨዋል። ካህኑም በእጅ ውስጥ ካለው ዘይት የሚነጻውን ሰው የቀኝ ጆሮውን ጫፍ የቀኝ እጁንም አውራ ጣት የቀኝ እግሩንም አውራ ጣት የበደል መስዋዕት ደም ባረፈበት ላይ ይቀበዋል። በካህኑ እጅ ውስጥ የቀረውን ዘይት በሚነጻው ሰው ራስ ላይ ያደርጓል። ካህኑም በእግዚአብሔር ፊት ያስተሰርይለታል። በእጁ ካለው ከዋኖሶች ወይም ከርግብ ግልገሎች አንዱን ያቀርባል። አንዲቱን ለኃጢአት መስዋዕት ሌላይቱንም ከእህል ቁርባን ጋር ለሚቃጠል መስዋዕት ያቀርባል። ካህኑም ለሚነጻው ሰው በእግዚአብሔር ፊት ያስተሰርይለታል። ለመንጻቱ የሚያስፈልገውን ነገር ለማያገኝ የለምጽ ደዌ ላለበት ሰው ሕጉ ይህ ነው። በቤት ላይ ስለሚታይ የለምጽ ደዌ ምልክት ሕግ። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። ትወርሷት ዘንድ እኔ ወደምሰጣችሁ ርስት ወደ ከነአን ምድር በገባችሁ ጊዜ እኔም የለምጽ ደዌ ምልክት በርስታችሁ ምድር ቤቶች ባደረግኩ ጊዜ ባለቤቱ መጥቶ ካህኑን ደዌ በቤት ውስጥ እንዳለ አይቻለሁ ብሎ ይንገረው። ካህኑም በቤት ውስጥ ያለው ዕቃ ሁሉ እንዳይረክስ እርሱ የለምጹን ምልክት ለማየት ወደ ቤት ሳይገባ ቤቱን ባዶ እንዲያደርጉት ያዛል። በኋላም ካህኑ ቤቱን ለማየት ይገባል፣ የለምጹ ምልክትንም ያያል። እነሆም የለምጹ ምልክት በግንቡ ላይ በአረንጓዴና በቀይ ቢሽጎረጎር መልኩም ወደ ግንቡ ውስጥ ቢጠልቅ ካህኑ ከቤቱ ውስጥ ወደ ቤቱ በር ወጥቶ ሰባት ቀን ቤቱን ይዘጋዋል። ካህኑም በሰባተኛው ቀን ተመልሶ ቤቱን ያያል። እነሆም ደዌው በቤቱ ግንብ ላይ ቢሰፋ ካህኑ ደዌ ያለባቸው ድንጋዮች እንዲያወጡ ከከተማውም ወደ ውጪ ወደ ረከሰው ስፍራ እንዲጥሏቸው ያዛል። ቤቱንም በውስጡ በዙሪያው ያስፍቀዋል። የፋቁትንም የምርጊቱን አፈር ከከተማው ወደ ውጪ ወደ ረከሰ ስፍራ ያፈሱታል። በእነዚያ ድንጋዮች ስፍራ ሌሎች ድንጋዮች ያገባሉ። ሌላም ጭቃ ወስደው ቤቱን ይመርጉታል። ደዌውም ዳግም ቢመለስ ድንጋዮቹም ከወጡ ቤቱም ከተፋቀና ከተመረገ በኋላ በቤቱ ውስጥ ቢሰፋ ካህኑ ገብቶ ያያል። እነሆም ደዌው በቤቱ ውስጥ ቢሰፋ በቤቱ ውስጥ ያለውን እየፋገ የሚሄድ ለምጽ ነው፣ እርኩስ ነው። ቤቱንም ድንጋዮቹንም እንጨቱንም የቤቱን ምርጊት ሁሉ ያፈርሳል። እነርሱንም ከከተማ ወደ ውጪ ወደ እርኩስ ስፍራ ያወጣል። በተዘጋበትም ጊዜ ሁሉ ወደ ቤቱ የሚገባ እስከ ማታ ድረስ እርኩስ ይሆናል። በቤቱም የሚተኛ ልብሱን ያጥባል፣ እስከ ማታም እርኩስ ነው። በቤቱም የሚበላ ልብሱን ያጥባል፣ እስከ ማታም እርኩስ ነው። ካህኑም ገብቶ ቢያየው እነሆም ቤቱ ከተመረገ በኋላ ደዌው በቤቱ ውስጥ ባይሰፋ ደዌው ስለሻረ ካህኑ ቤቱን ንጹሕ ነው ይለዋል። ካህኑም ቤቱን ለማንጻት ሁለት ዶሮዎች፣ የዝግባ እንጨት፣ ቀይ ግምጃ፣ ሂሶጵም ይወስዳል። አንደኛይቱንም ዶሮ በሸክላ ዕቃ ውስጥ ከምንጩ ውሃ በላይ ያርዳል። የዝግባውንም እንጨት፣ ሂሶጱንም፣ ቀዩንም ግምጃ፣ ደህንኛይቱንም ዶሮ ወስዶ በታረደችው ዶሮ ደምና በምንጩ ውሃ ውስጥ ይነክራቸዋል። ቤቱንም ሰባት ጊዜ ይረጨዋል። ቤቱንም በዶሮይቱ ደም፣ በምንጩም ውሃ፣ በደህንኛይቱም ዶሮ፣ በዝግባውም እንጨት፣ በሂሶጱም፣ በቀዩ ግምጃም ያነጸዋል። ደህንኛይቱንም ዶሮ ከከተማ ወደ ሜዳ ይሰዳታል። ለቤቱም ያስተሰርይለታል፣ ንጹሕም ይሆናል። ይህም ሕግ ነው። ለሁሉ አይነት ለምጽና የቆረቆር ደዌ ሕጉ ይህ ነው። በልብስና በቤትም ላለ ለምጽ፣ ለባጭም፣ ለብጉርም፣ ለቋቁቻም በሚረክስና በሚነጻ ጊዜ እንዲያስታውቅ ይህ የለምጽ ሕግ ነው። ምዕራፍ 15 ከሰውነቱ ፈሳሽ ስለሚፈሰው የመንጻት ሕግ። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። ለእስራኤል ልጆች እንዲህ ብላችሁ ነገሯቸው። ከሰውነቱ ዘር የሚፈሰው ሰው ቢኖር ስለሚፈሰው ነገር እርኩስ ነው። ከሰውነቱ ፈሳሽ ለሚፈሰው ሰው የእርኩሰቱ ሕግ ይህ ነው። ፈሳሽ የሚፈሰው ሰው ፈሳሹ እየፈሰሰው በሚኖርበት ጊዜ ሁሉ እርኩስ ነው፣ ፈሳሹ ያረክሰዋል። ፈሳሽ ነገር ያለበት ሰው በሚተኛበት መኝታ ሁሉ እርኩስ ነው፣ የሚቀመጥበትም ነገር ሁሉ እርኩስ ነው። መኝታውንም የሚነካ ሰው ሁሉ ልብሱን ይጠብ፣
በውሃውም ሰውነቱን ይጠብ እስከ ማታም ድረስ እርኩስ ነው። ፈሳሽ ነገር ያለበት ሰው በተቀመጠበት ነገር ላይ የሚቀመጥበት ሰው ልብሱን ይጠብ በውሃም ይታጠብ እስከ ማታም ድረስ እርኩስ ነው። ፈሳሽ ነገር ያለበትን የሰውን ስጋ የሚነካ ልብሱን ይጠብ በውሃም ይታጠብ እስከ ማታም ድረስ እርኩስ ነው። ፈሳሽ ነገር ያለበት ሰው በንጹህ ሰው ላይ ቢተፋ ልብሱን ይጠብ በውሃም ይታጠብ እስከ ማታም ድረስ እርኩስ ነው። ፈሳሽ ነገር ያለበት ሰው የተቀመጠበት ኮርቻ ሁሉ እርኩስ ነው። ከበታችም ያለውን ነገር የሚነካ ሁሉ እስከ ማታ ድረስ እርኩስ ነው። እነዚህንም ነገሮች የሚያነሳ ሁሉ ልብሱን ይጠብ በውሃም ይታጠብ እስከ ማታም ድረስ እርኩስ ነው። ፈሳሽ ነገር ያለበት ሰው እጁን በውሃ ሳይታጠብ የሚነካ ሁሉ ልብሶቹን ይጠብ በውሃም ይታጠብ እስከ ማታም እርኩስ ነው። ፈሳሽ ነገር ያለበት ሰው የሚነካውን የሸክላ ዕቃ ይስበሩት፣ የእንጨቱንም ዕቃ ሁሉ በውሃ ይጠቡት፣ ንጹህም ይሆናል። ፈሳሽ ነገር ያለበት ሰው ከፈሳሹ ነገር ሲነጻ ስለ መንጻቱ ሰባት ቀን ይቆጥራል። ልብሶቹንም ያጥባል፣ ገላውንም በምንጭ ውሃ ይታጠባል፣ ንጹህም ይሆናል። በስምንተኛው ቀን ሁለት ዋኖሶች ወይም ሁለት የርግብ ግልገሎች ይዞ ወደ ምስክሩ ድንኳን ደጃፍ እግዚአብሔር ፊት ያመጣል፣ ለካህኑም ይሰጠዋል። ካህኑም አንዲቱን ለኃጢአት መስዋዕት አንዲቱንም ለሚቃጠል መስዋዕት ያቀርባል። ካህኑም በእግዚአብሔር ፊት ስለ ፈሳሹ ነገር ሁሉ ያስተሰርይለታል። ማንም ሰው ዘር ከእርሱ ቢወጣ ገላውን ሁሉ በውሃ ይታጠባል፣ እስከ ማታም እርኩስ ነው። ዘር የነካው ልብስ ሁሉ ቁርበትም ሁሉ በውሃ ይታጠባል፣ እስከ ማታም ድረስ እርኩስ ነው። ሴት ፈሳሽ ካለበት ወንድ ጋር ብትገናኝ ሁለቱም በውሃ ይታጠባሉ፣ እስከ ማታም ድረስ እርኩሳን ናቸው። ሴት ፈሳሽ ነገር ቢኖርባት በስጋዋም ያለው ፈሳሽ ነገር ደም ቢሆን በግዳጇ ሰባት ቀን ትቀመጣለች፣ የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው። በግዳጅም ሳለች የምትተኛበት ነገር ሁሉ እርኩስ ነው፣ የምትቀመጥበትም ነገር ሁሉ እርኩስ ነው። መኝቷንም የሚነካ ሁሉ ልብሶቹን ያጥባል፣ በውሃም ሰውነቱን ይታጠባል፣ እስከ ማታም ድረስ እርኩስ ነው። የምትቀመጥበትን ነገር ሁሉ የሚነካ ሁሉ ልብሶቹን ያጥባል፣ በውሃም ሰውነቱን ይታጠባል፣ እስከ ማታም እርኩስ ነው። በመኝቷም ላይ ወይም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው። ማንም ከእርሷ ጋር ቢተኛ ግዳጇም ቢነካው ሰባት ቀን እርኩስ ነው፣ የሚተኛበትም መኝታ ሁሉ እርኩስ ነው። ሴትም ከግዳጇ ቀን ሌላ ደሟ ብዙ ቀን ቢፈስ ወይም ደሟ ከግዳጇ ወራት በኋላ ቢፈስ በግዳጇ ወራት እንደሆነች እንዲሁ በፈሳሿ እርኩስነት ወራት ትሆናለች። ሴት ከግዳጇ ቀን ሌላ ደሟ ብዙ ቀን ቢፈስ ወይም ደሟ ከግዳጇ ወራት በኋላ ቢፈስ በግዳጇ ወራት እንደሆነች እንዲሁ በፈሳሿ እርኩስነት ወራት ትሆናለች፣ እርኩሱት ናት። ደሟ በሚፈስበት ወራት ሁሉ የምተኛበት መኝታ ሁሉ በግዳጇ ጊዜ እንደነበረው መኝታ ያለ ይሆንባታል። የምትቀመጥበት ነገር ሁሉ እንደ ግዳጇ እርኩስነት እርኩስ ነው። እነዚህ ነገሮች የሚነካ ሁሉ እርኩስ ነው። ልብሱንም ያጥባል፣ በውሃም ይታጠባል፣ እስከ ማታም እርኩስ ነው። ከፈሳሿም ብትነጻ ሰባት ቀን ትቆጥራለች፣ ከዚያም በኋላ ንጽሕት ትሆናለች። በስምንተኛው ቀን ሁለት ዋኖሶች ወይም ሁለት የርግብ ግልገሎች ይዛ ወደ ካህኑ ወደ ምስክሩ ድንኳን ደጃፍ ታመጣቸዋለች። ካህኑም አንዲቱን ለኃጢአት መስዋዕት አንዲቱን ለሚቃጠል መስዋዕት ያቀርባል። ካህኑም ስለ ፈሳሿ እርኩስነት በእግዚአብሔር ፊት ያስተሰርይላታል። እንዲሁም በእነርሱ መካከል ያለችውን ድንኳኔን ባረከሱ ጊዜ በእርኩስነታቸው እንዳይሞቱ የእስራኤልን ልጆች ከእርኩስነታቸው አንጿቸው። ፈሳሽ ነገር ላለበት ሰው ይረክስም ዘንድ ዘሩ ለሚወጣበት ሰው በግዳጇም ደም ለሚፈሳት ፈሳሽም ነገር ላለባቸው ለወንድም ለሴትም ከረከሰችም ሴት ጋር ለሚተኛ ሰው ሕጉ ይህ ነው። ምዕራፍ 16 የስርየት ቀን። በእግዚአብሔር ፊት ሌላ እሳትን ስላመጡ የሞቱ ሁለቱ የአሮን ልጆች ከሞቱ በኋላ እግዚአብሔር ሙሴን ተናገረው። እግዚአብሔርም ሙሴን አለው፣ እኔ በስርየቱ መክደኛ ላይ በደመና ውስጥ እታያለሁና እንዳይሞት በመጋረጃ ውስጥ በምስክሩ ታቦት ላይ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁልጊዜ እንዳይገባ ለወንድምህ ለአሮን ንገረው። እንዲሁ አሮን ለኃጢአት መስዋዕት ከላሞች ወይፈን ለሚቃጠል መስዋዕትም አውራ በግ ይዞ ወደ ተቀደሰው ስፍራ ይግባ። የተቀደሰውንም የተልባ እግር ቀሚስ ይልበስ። የተልባ እግርም ሱሪ በገላው ላይ ይሁን። የተልባ እግር መታጠቂያ ይታጠቅ። የተልባ እግር አክሊልም በራሱ ላይ ያደርግ። እነዚህ የተቀደሱ ልብሶች ናቸው። ገላውንም በውሃ ታጥቦ ይልበሳቸው። ከእስራኤልም ልጆች ማኅበር ለኃጢአት መሥዋዕት ሁለት የፍየል ጠቦቶች፣ ለሚቃጠል መሥዋዕት አንድ አውራ በግ ይውሰድ። አሮንም የኃጢአቱን መሥዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ሁለቱንም የፍየል ጠቦቶች ወስዶ
بمسكرو دنكوان دجاف هاتلو بجابير فيتا كوما تشوان عرونم بهولا تو يفيل تبوتوش لاي تايتل باتشوان عندو نتال جابير ليلون متال ميلكك عرونم يجابير تايون بطن في يلا كربال سلاحات ياتم مسوايت يادرقوال يملك اكم تاعي ونبتن في يل يستسري بزند لملك اكم ودى مدربدا يسدو زند بهيوتو بكجابير في تاكموال عرونم سلا راسو هاتيات يميس اووان مسوايت ويفنون ياكربال لراسوم لبي تسوم يستسريال سلاحات ياتو يرسون مسوايت ويفنون ياردال بكجابير مفيت كاللو مسوي علي يأسات فمام تتو تناوني مولال كدوك كتوم لكمنا دكا كتان اجون موليوس جال ወደ መጋረጃ ውስጥም ያመጣዋል እንዳይሞትም የጢሱ ደመና በመስክሩ ታቦት ላይ ያለውን መክደኛ ይሸፍን ዘንድ በእግዚአብሔር ፊት እጣኑን በእሳቱ ላይ ያደርጋል ኮይፈኑን ደም ወስዶ በስርየቱ መክደኛ ላይ ወደ ምስራቅ በጣቱ ይረጫዋል ከደሙም በመክደኛው ፊት በጣቱ 7 ጊዜ ይረጫል ስለ ህዝቡም ማጥያት የሚሰዋውን መስዋዕት ፍየል ያርዳል ደሙንም ወደ መጋረጃ ውስጥ ያመጣዋል በኮይፈኑን ደም እንዳደረገ በፍየሉ ደም ያደርጋል በመክደኛው ላይና በመክደኛው ፊት ይረጫዋል ከእስራኤል ልጆች እርኩስነት ከመተላለፋቸውም ከኃጢአታቸውም የተነሳ ለመቅደሱ ያስተሰርይለታል እንዲሁም በርኩስነታቸው መካከል ከነርሱ ጋር ለነውሮች ለመስክሩ ድንኳን ያደርጋል እርሱ ለማስተስረይ ወደ መቅደሱ በገባ ጊዜ ለራሱ ለቤተሰቡም ለእስራኤል ጉባኤ ሁሉ አስተስረዮ እስኪወጣ ድረስ በመስክሩ ድንኳን ውስጥ ማንም አይኖርም በእግዚአብሔርም ፊት ወዳለው ወደ መሰዊያው ወጥቶ ያስተሰርይለታል ኮይፈኑን ደም ከፍየሉም ደም ወስዶ በመሰዊያው ዙሪያ ያሉትን ቀንዶች ያስነካል ከደሙም በርሱ ላይ 7 ጊዜ በጣቱ ይረጫል ከእስራኤልም ልጆች እርኩስነት ያነጻዋል ይቀድሰውማል የሕዝቡን ኃጢአት ተሸክሞ ወደ በረሃ ስለሚለቀቀው የፍየል ጠቦት ስለመቅደሱ ስለመስክሩም ድንኳን ስለመሰዊያውም ማስተስረያና ስለካህናትም አንጻት ከፈጸመ በኋላ ደህነኛውን ፍየል ያቀርባል አሮንም ሁለቱን እጆቹን በደህነኛው ፍየል ራስ ላይ ይጭናል በላዩም የእስራኤል ልጆች በደል ሁሉ መተላለፋቸውን ሁሉ ኃጢአታቸውንም ሁሉ ያስተሰርያል በፍየሉም ራስ ላይ ያሸክመዋል በተሰጋጀውም ሰውም እጅ ወደ ምድረ በዳ ይሰደዋል ፍየሉም ኃጢአታቸውን ሁሉ ወደ በረሃ ያሸክማል ፍየሉንም ዛፍ በሌለበት በምድረ በዳ ውስጥ ይለቀዋል አሮንም ወደ መስክሩ ድንኳን ይገባል ወደ መቅደሱም በገባ ጊዜ የለበሰውን የተለባ አገር ልብስ ያወልቃል በዚያም ይተዋዋል በተቀደሰውም ስፍራ ገላውን በውሃ ይታጠባል ሌላውንም ልብስ ለብሶ ይወጣል የእርሱንም የሚቃጠል መስዋዕት ያቀርባል ለካህናቱ እንዳስተሰረየ ለራሱም ለህዝቡም ያስተሰረያል የኃጢአቱንም መስዋዕት ስብ በመሰዊያው ላይ ያቃጥለዋል ለመለቀቅ የሚሆነውን ፍየል የወሰደ ሰው ልብሱን ያጥባል ገላውንም በውሃ ይታጠባል ከዚያም በኋላ ወደ ሰፈሩ ይገባል ለማስተሰረያም እንዲሆን ደማቸው ወደ መቅደስ የገባውን የኃጢአቱን መስዋዕት ወይፈንና የኃጢአቱንም መስዋዕት ፍየል ከሰፈሩ ወደ ውጭ ያወጣቸዋል ቆርበታቸውን ስጋቸውን ፈርጣቸውንም በእሳት ያቃጥላሉ ያቃጠላቸውም ሰው ልብሱን ያጥባል ገላውንም በውሃ ይታጠባል ከዚያ በኋላ ወደ ሰፈር ይገባል ይህም የዘላለም ሥርዓት ይሆንላችሁ በዚህ ቀን ትነጹ ዘንድ ማስተስረያ ይሆንላችኋልና በሰባተኛው ወር ከወሩም በአስረኛው ቀን ራሳችሁን አስጨንቋት የአገር ልጅም በእናንተ መካከል የተቀመጠ እንግዳ ሥራን ሁሉ አትስሩበት በእግዚአብሔርም ፊት ከኃጢአታችሁ ሁሉ ትነጻላችሁ ታላቅ ሰንበት ይሆንላችኋል ራሳችሁንም ታዋርዳላችሁ የዘላለም ሥርዓት ነው የሚቀባውም በአባቱም ፈንታ ካህን ሊሆን የሚካነው ካህን ያስተስሪ የተቀደሰውንም የተለባ አገር ልብስ ይልበስ ለቅድስተ ቅዱሳንም ያስተስሪ ለመስክሩ ድንኳን ለመሰዊያውም ያስተስሪ ለካህናቱም ለጉባኤ ሁሉ ያስተስሪ ይህም አንድ ጊዜ በዓመት ለእስራኤል ልጆች ስለ ኃጢአታቸው ሁሉ ያስተሰሪ ዘንድ የዘላለም ሥርዓት ይሆንላችሁ እግዚአብሔርም ሙሴን እንዳዘዘው እንዲሁ አደረገ ምዕራፍ 17 ደም መብላት ስለመከልከሉ እግዚአብሔርም ሙሴን እንዲህ ብሎ ተናገረው ለአሮንና ለልጆቹ ለእስራኤልም ልጆች ሁሉ እንዲህ ብለ ነገር እግዚአብሔር ያዘዘው ይህ ነው እንዲህም አለ ከእስራኤል ቤት ከመካከላቸውም ከሚኖሩ እንግዶች ማናቸውም ሰው በሬ ወይም በግ ወይም ፍየል ቢያርድ በሰፈር ውስጥ ወይም ከሰፈር ውጪ ቢያርድ እግዚአብሔር በጎ መዓዛ ያለው የተመረጠ የሚያቃጥል መስዋዕት ወይም የድህነት መስዋዕት ያደርገው ዘንድ ወደ መስክሩ ድንኳን ደጃፍ ባያመጣው በሌላ ቦታ ቢያርደው በእግዚአብሔር ማደሪያ ፊት ለእግዚአብሔር ቁርባን ያቀርብ ዘንድ ወደ መስክሩ ድንኳን ባያመጣው ደሙ በዚያ ሰው ላይ ይቆጠርበታል ደም አፈሷልና ያም ከህዝቡ ተለይቶ ይጥፋ ስለዚህ የእስራኤል ልጆች በሜዳ የሚያርዱትን መስዋዕታቸውን ወደ እግዚአብሔር ወደ መስክሩ ድንኳን ደጃፍ ያመጡታል ወደ ካህኑም አምጥተው ለእግዚአብሔር ለድህነት መስዋዕት ይሰውታል
ካህኑም በምስክሩ ድንኳን ደጃፍ ባለው በመሠዊያው ላይ በእግዚአብሔር ፊት ደሙን ይረጨዋል፣ ስቡንም ለእግዚአብሔር በጎ መዓዛ እንዲሆን ያቃጥለዋል። መሥዋዕታቸውንም ደግሞ ተከትለው ላመነዝሩባቸው ለሰይጣናት አይሰዉም። ይህ ለእነርሱ ለልጅ ልጃቸው ለዘላለም ሥርዓት ይሁን፣ ለእነርሱ እንዲበላቸው። ከእስራኤል ቤት ከመካከላቸው ከሚኖሩ እንግዶች ማናቸውም ሰው የሚቃጠል መሥዋዕት ወይም ሌላ መሥዋዕት ቢያቀርብ ለእግዚአብሔር ይሰዋ ዘንድ ወደ ምስክሩ ድንኳን ደጃፍ ባያመጣው ያ ሰው ከሕዝቡ ተለይቶ ይጣል። ከእስራኤልም ልጆች ወይም በመካከላቸው ከሚኖሩ እንግዶች ማናቸውም ሰው ደም ቢበላ ደም በሚበላው በዚያ ሰው ላይ ፊቴን አከብድበታለሁ፣ ያንም ሰው ከሕዝቡ ለይቼ አጠፋዋለሁ። የሥጋ ሁሉ ሕይወት ደሙ ነው፣ ደሙም ከሕይወቱ የተነሳ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተስሪያ ይሆን ዘንድ እኔ ለእናንተ ሰጠሁት። ስለዚህ የእስራኤል ልጆች ከእናንተ ማንም ደምን አይበላም፣ በመካከላችሁም ከሚኖሩ እንግዶች ማንም ደምን አይበላም አልሁ። ከእስራኤልም ልጆች ወይም በመካከላቸው ከሚኖሩ እንግዶች ማናቸውም ሰው የሚበላ እንስሳ ወይም ወፍ እያደነ ቢይዝ ደሙን ያፈሳል፣ በአፈርም ይከድነዋል፤ የሥጋ ሁሉ ሕይወት ደሙ ነውና። ስለዚህ ለእስራኤል ልጆች የሥጋ ሁሉ ሕይወት ደሙ ነውና የሥጋውን ሁሉ ደም አትብሉ። የሚበላውን ሁሉ ተለይቶ ይጥፋ አልኳችሁ። የሞተውን ወይም አውሬ የሰበረውን የሚበላ ሰው ሁሉ የሀገር ልጅ ወይም እንግዳ ቢሆን ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ርኩስ ይሆናል። ከዚያ በኋላ ንጹሕ ይሆናል። ልብሱንና ገላውን ባያጥብ ግን ኃጢአቱን ይሸከማል። ምዕራፍ 18 የተከለከለ ሩካቤ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ እግዚአብሔር አምላካችሁ ነኝ። እንደ ተቀመጣችሁባት እንደ ግብፅ ምድር ሥርዓት ትስሩ፣ እኔም ወደ እርሷ እንደማገባችሁ እንደ ከነአን ምድር ሥርዓት ትስሩ። በሥርዓታችሁም አትሂዱ፣ ፍርዴን አድርጉ፣ በእርሷ ትሄዱ ዘንድ ሥርዓቴን ጠብቁ። እኔ እግዚአብሔር አምላካችሁ ነኝ። የሚሠሯቸው ሰው በእነርሱ በሕይወት ይኖራልና ሥርዓቴንና ፍርዴን ጠብቁ። እኔ እግዚአብሔር አምላካችሁ ነኝ። ከእናንተ ማንም ሰው ኀፍረተ ሥጋውን ይገልጥ ዘንድ ወደ ሥጋ ዘመዱ ሁሉ አይቅረብ። እኔ እግዚአብሔር አምላካችሁ ነኝ። የአባትህን ኀፍረተ ሥጋና የእናትህን ኀፍረተ ሥጋ አትግለጥ። እናትህ ናትና ኀፍረተ ሥጋዋን አትግለጥ። የአባትህን ሚስት ኀፍረተ ሥጋ አትግለጥ፣ የአባትህ ኀፍረተ ሥጋ ነው። የእህትህን ኀፍረተ ሥጋ አትግለጥ። የአባት ልጅ ወይም የእናት ልጅ በቤት ወይም በውጭ የተወለደች ብትሆን ኀፍረተ ሥጋዋን አትግለጥ። የወንድ ልጅን ሴት ልጅ ኀፍረተ ሥጋ ወይም የሴት ልጅን ሴት ልጅ ኀፍረተ ሥጋ አትግለጥ፣ የአንተ ኀፍረተ ሥጋ ነውና። ከአባትህ የተወለደችውን የአባትህን ሚስት ልጅ ኀፍረተ ሥጋ አትግለጥ፣ ከአባትህ የተወለደች እህትህ ናት፣ ኀፍረተ ሥጋዋን አትግለጥ። የአባትህን እህት ኀፍረተ ሥጋ አትግለጥ፣ የአባትህ ዘመድ ናትና። የእናትህን እህት ኀፍረተ ሥጋ አትግለጥ፣ የእናትህ ዘመድ ናትና። የአባትህን ወንድም ሚስት ኀፍረተ ሥጋ አትግለጥ፣ ዘመድህ ናትና። የምራትህን ኀፍረተ ሥጋ አትግለጥ፣ የልጅህ ሚስት ናት፣ ኀፍረተ ሥጋዋን አትግለጥ። የወንድምህን ሚስት ኀፍረተ ሥጋ አትግለጥ፣ የወንድምህ ኀፍረተ ሥጋ ነውና። የሴትንና የሴት ልጇን ኀፍረተ ሥጋ አትግለጥ። የወንድ ልጇን ሴት ልጅ ወይም የሴት ልጇን ሴት ልጅ ኀፍረተ ሥጋዋን ትገልጥ ዘንድ አታግባ፣ ዘመዶች ናቸው፣ ኀጢአት ነውና። በእህቷ ላይ እንዳትቀና ሚስትህ በሕይወት ሳለች የእህቷን ኀፍረተ ሥጋ አትግለጥ። እርሷም በግዳጇ እርኩሰት ሳለች ኀፍረተ ሥጋዋን ትገልጥ ዘንድ ሳትነጻ በግዳጇ ወዳለች ሴት አትቅረብ። ከባልንጀራዋ ሚስት ጋር አተኛ፣ ከባልንጀራህ ሚስት ጋር አተኛ፣ ዘርህንም አትዝራባት። ከዘርህም ለሞሎክ አትስጥ፣ የአምላክህንም ስም አታርክስ፤ እኔ አምላክህ እግዚአብሔር ነኝ። ከሴትም ጋር እንደምተኛ ከወንድ ጋር አተኛ፤ ጸያፍ ነገር ነውና። ዘርህን በእርሷ ላይ እንዳትዘራና እንዳትረክስባት ወደ እንስሳ አትሂድ። ሴት ከእርሱ ጋር ትተኛ ዘንድ በእንስሳ ፊት አትቁም፤ የተጠላ ነገር ነውና። ከፊታችሁ የማሳድዳቸው አሕዛብ በእነዚህ ሁሉ ረክሰዋልና በእነዚህ ነገሮች ሁሉ አትርከሱ። ምድሪቱም ረከሰች፤ ስለዚህ ኀጢአቷን በእርሷ ላይ እመልሳለሁ፤ ምድሪቱም የሚኖሩባትን ሰዎች ትተፋለች። ሥርዓቴንና ፍርዴን ጠብቁ። እናንተም የሀገሩ ልጆች፣ በእናንተም መካከል የሚኖሩት እንግዶች ከዚህ ርኩሰት ምንም አትስሩ። ከእናንተ በፊት የነበሩት የሀገሩ ልጆች ይህን ርኩሰት ሁሉ ሠርተዋልና
مدريتونم أركسوات علينا مدريتوم كأن أنت بفيت ينبرون حزب إندا تفاتش بارك ساتشوات جيزي نانتم إندا تفاتشو تتنككو كزي هركوسة تلو ما ناتشوني يميادر ياسو كهزب مكاكل تلايتو يتفعلنا سلزي كأن أنت بفيت ينبرو سووش يسرو تنج أيافي ونون هو قهلو إندا تسرو برسوم إندا تركسو سرعتين تبكو نيك زيافير عملاكاتشو ننجينا مراب أفسرازتين يقدس النانا يفتت هك اكزاويرم موسيين اندي برو تناكرو لسرائيل لجوش مهبر اللو اندي بلاتشو اني اكزاوير عملاكاتشو كدوس ننجينا انانتا كدوسانو فانانتا ايان داندو عباتون اناتو نفرا سنبتاتينم تبكو اني اكزاوير عملاكاتشو نين تاوتاتنم ما تكتلو قلتاو يتسروتنم يعمالكت مسلوش لانانتا تادرغو اني اكزاوير عملاكاتشو نين يدينا المسوعيات لجزاوير ستسوو نتو هاترقاتو سووت بمت سوو بدك أننا بنقاو يبلال اسكا سوستن يوم كان درس بيترب بساتي كاتلال بسوستن يوم كان بيبلال زيابنو تكبين نتيلو يبلاوم لجزاوير يتكدسو النقر أركسو علينا هاتي عطوني الشكمال يام سوو كهزوو تريتو يتفا يمدراتشون المكر بسبب السباتشو كجي يرشاتشون عجدا أتاترو ستاك دوم يودك أونك أرميا تلكمو يوينهن كارميا اترته هتكارم يودك اونم يوينهن فري اتسبسب لدوچنا لنگدوچ تو اني اگزابير عملاكاتشو نينينا اتسرقو اتواشو بالنجرونم يميك اما اينور بسميم بحسط اتمالو يعملاكاتشو قدسم اتاركسو اني عملاكاتشو اگزابير نينينا ببالنجرا غفات ادرك اتكامو يمويا تنيا واغا سكنغ درس با انت زند اي درب دنقرون اتسدب با اغورن فيت انقفات اتادرك نگرگن املاك انقزابيرن فرا اني املاك انقزابيرنين بفرد امتا اتادرك لدها اتادلا بانا تقاون ما اتاكبر نگرگن لبان انجرا با اونت فرد بهزب مكاكل بشنگاينت اتزور ببان انجرا هم دملاي اتقوم اني انقزابير املاكنين وندم هنا اتبدلو بلبهم ما تطلو بأرسو مكنيات حاتيات انداو نبه بالن جراهن يمتنا كفب بطن نگرو قصص او اتبكل بازبهم لدوچ كي ما تياز نگرگن بالن جراهن اندراسو ودد اني اكزيابير عملاكن انجينا سراتين تبكو ببري بباد كن برات ترس بوين وطاي تلا يزر اتزرا تولت تاينت نگر يتسرر لبس حافرت نو نات تلبس مانا چوم سو كشيت بارا گر بيتنيا رسوام لبالي تستج واغوام يالتكفل عرنة تالو التاش بتون اتعطى اللباتشو عرنة تالو التاش منا اي قدرون رسوم يبدل مسوايت اورابك ودكزيابير مسكرو دمكوان دجافيا مدال كهانوم سلسر هاتيات بكزيابير فيت ببدل مسوايت بك ياستسرين لتال يسرهم هاتيات يكرر لتال عملاكاتشو كزيابير ودميساتاتشو مدر وقباتشو كزي يميبلا يفريزاف كلو بتكلاتشو مكزي ከርኩሰቱ ሁሉ ታጠሩታላችሁ የሶስቱ አመት ፍሬም እርኩስ ነው አይበላም በአራተኛው አመት ፍሬ ሁሉ ለእግዚአብሔር ምስጋና ቅዱስ ይሁን በአምስተኛው አመት ፍሬውን ብሉ ፍሬውም ይበዛላችኋል እኔ እግዚአብሔር አምላካችሁ ነኝ በተራራ ላይ አትብሉ አትርከሱ በወፍም አታሟርቱ የራስ ጠጉራችሁንም ዙሪያውን አትከርከሙት ጢማችሁንም አትላጩ ሰው ቢሞት ምላጭ ወደ ስጋችሁ አታቅርቡ ገላችሁንም አትነቀሱት እኔ እግዚአብሔር አምላካችሁ ነኝ ምድሪቱ ከግሉትና ከርኩሰትም እንዳትሞላ ሴት ልጅህን ታመነዝር ዘንድ አታርክሳት ሰንበታቴን ጠብቁ መቅደሴንም አክብሩ እኔ እግዚአብሔር አምላካችሁ ነኝና ወደ መናፍስት ጠሪዎችና ወደ ጠንቋዮች አትሂዱ እንዳትረክሱባቸውም አትፈልጓቸው እኔ እግዚአብሔር አምላካችሁ ነኝና በሽበታሙ ፊት ተነሳ ሽማግሌውንም አክብር አምላክን እግዚአብሔርንም ፍራ እኔ እግዚአብሔር አምላካችሁ ነኝና በሀገራችሁ ውስጥ እንግዳ ከእናንተ ጋር ቢቀመጥ ግፋት አድርጉበት እናንተ በግብጽ ምድር እንግዶች ነበራችሁና ወደ እናንተ የመጣ እንግዳ እንደ ሀገር ልጅ ሆነላችሁ እርሱን እንደራሳችሁ ውደዱት እኔ እግዚአብሔር አምላካችሁ ነኝና በፍርድ በመለካትም በመመዘንም በመስፈርም አመጻ አታድርጉ የእውነትም ሚዛን የእውነትም መመዘኛ የእውነትም የፈሳሽ መስፈሪያ ይሁንላችሁ ከግብጽ ምድር ያወጣችሁ እግዚአብሔር አምላካችሁ እኔ ነኝ ህጌን ሁሉ ትእዛዜንም ሁሉ ጠብቁ አድርጉትም እኔ እግዚአብሔር አምላካችሁ ነኝና
ምዕራፍ 20 የሕግ መተላለፍ ቅጣት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ደግሞ የእስራኤልን ልጆች እንዲህ በላቸው፣ ከእስራኤል ልጆች ወይም በእስራኤል ዘንድ ከሚቀመጡ እንግዶች ማናቸውም ሰው ዘሩን ለሞሎክ አገልግሎት ቢሰጥ ፈጽሞ ይገደል፣ የሀገሩ ሕዝብ በድንጋይ ይውገሩት። መቅደሴን ያረክስ ዘንድ የቅዱሳኔንም ስም ያጎሳቁል ዘንድ ዘሩን ለሞሎክ አገልግሎት ሰጥቷልና እኔ በዚያ ሰው ፊት ላይ ፊቴን አከብዳለሁ፣ ከሕዝቡ መካከል ለይቼ አጠፋዋለሁ። ዘሩንም ለሞሎክ ሲሰጥ የአገሩ ሕዝብ ያን ሰው ቸል ቢሉት፣ አይተው እንዳላዩ ቢሆኑ ባይገሉትም፣ እኔ በዚያ ሰውና በቤተሰቡ ላይ ፊቴን አከብዳለሁ። እርሱንና ከሞሎክ ጋር ያመነዝሩ ዘንድ የሚከተሉትን ሁሉ ከሕዝባቸው መካከል ለይቼ አጠፋለሁ። እነርሱም ተከትሎ ያመነዝር ዘንድ መናፍስት ጠሪዎችንና ጠንቋዮችን የሚከተል ሰው ቢኖር በዚያ ሰው ላይ ፊቴን አከብደዋለሁ። እነርሱም ተከትሎ ያመነዝር ዘንድ መናፍስት ጠሪዎችንና ጠንቋዮችን የሚከተል ሰው ቢኖር በዚያ ሰው ላይ ፊቴን አከብዳለሁ፣ ከሕዝቡም መካከል ለይቼ አጠፋዋለሁ። እንግዲህ እኔ እግዚአብሔር አምላካችሁ ቅዱስ ነኝና ቅዱሳን ሁኑ፣ ሕጌንና ትእዛዜን ጠብቁ አድርጉትም። እኔ የምቀድሳችሁ እግዚአብሔር አምላካችሁ ነኝና። ማናቸውም ሰው አባቱን ወይም እናቱን ቢሰድብ ፈጽሞ ይገደል፣ አባቱንና እናቱን ሰድቧልና በደለኛ ነው። ማናቸውም ሰው ከሌላ ሰው ሚስት ወይም ከባልንጀራው ሚስት ጋር ቢያመነዝር አመንዝራውና አመንዝራይቱ ፈጽሞ ይገደሉ። ማናቸውም ሰው ከአባቱ ሚስት ጋር ቢተኛ የአባቱን ኀፍረተ ሥጋ ገልጧል፣ ሁለቱም ፈጽሞ ይገደሉ፣ በደለኞች ናቸው። ማናቸውም ሰው ከምራቱ ጋር ቢተኛ ሁለቱ ፈጽሞ ይገደሉ፣ ጸያፍ ነገር አድርገዋል፣ በደለኞች ናቸው። ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ፈጽሞ ይገደሉ፣ በደለኞች ናቸው። ማናቸውም ሰው እናቲቱንና ልጅቱን ቢያገባ ኃጢአት ነው፣ በመካከላቸው ኃጢአት እንዳይሆን እርሱንና እነርሱን በእሳት ያቃጥሏቸው። ማናቸውም ሰው ከእንስሳ ጋር ቢገናኝ ፈጽሞ ይገደል፣ እንስሳይቱንም ግደሏት። ማንኛይቱም ሴት ወደ እንስሳ ብትቀርብ ከእርሱም ጋር ብትገናኝ ሴቲቱንና እንስሳውን ግደሉ፣ ፈጽሞ ይገደሉ፣ በደለኞች ናቸው። ማናቸውም ሰው የአባቱን ልጅ ወይም የእናቱን ልጅ እህቱን ቢያገባ ኀፍረተ ሥጋዋን ቢያይ እርሷም ኀፍረተ ሥጋዋን ብታይ ይህ ጸያፍ ነገር ነው፣ በሕዝባቸውም ልጆች ፊት ይገደሉ። የእህቱን ኀፍረተ ሥጋ ገልጧልና ኀጢአቱን ይሸከማል። ማናቸውም ሰው ከባለ ግዳጅ ሴት ጋር ቢተኛ ኀፍረተ ሥጋዋንም ቢገልጥ ፈሳሿን ገልጧልና እርሷም የደሟን ፈሳሽ ገልጣለችና ሁለቱ ከሕዝባቸው መካከል ተለይተው ይጥፉ። የአባትህን ወይም የእናትህን እህት ኀፍረተ ሥጋ አትግለጥ። ይህን የሚያደርግ የዘመድን ኀፍረተ ሥጋ ገልጧል፣ ኀጢአታቸውን ይሸከማሉ። ሰውም ከቅርብ ዘመዱ ሚስት ጋር ቢተኛ የቅርብ ዘመዱን ኀፍረተ ሥጋ ገልጧል፣ ያለ ልጅ ይሞታሉ። ሰውም የወንድሙን ሚስት ቢያገባ እርኩሰት ነው፣ የወንድሙን ኀፍረተ ሥጋ ገልጧል፣ ያለ ልጅም ይሙቱ። እንግዲህ ትቀመጡባት ዘንድ የማገባችሁ ምድር እንዳትፋችሁ ትእዛዜን ሁሉ ፍርዴንም ሁሉ ጠብቁ አድርጉትም። ከፊታችሁ በማወጣቸው ሕዝብ ሕግ አትሂዱ። ነገር ግን እናንተ ምድራቸውን ትወርሳላችሁ፣ ትወርሷትም ዘንድ ወተትና ማር የምታፈሰውን ምድር ሰጣችኋለሁ አልኳችሁ። እኔ ከአሕዛብ የለየኋችሁ አምላካችሁ እግዚአብሔር ነኝ። እንግዲህ በንጹሕና በርኩስ እንስሳ መካከል፣ በንጹሕና በርኩስም ወፍ መካከል ለየሁላችሁ። ርኩሳን ናቸው ብዬ በለየኋቸው በእንስሳና በወፍ በምድርም ተንቀሳቃሽ ሁሉ ነፍሳችሁን አታርክሱ። እኔ እግዚአብሔር ቅዱስ ነኝና ለእኔም ትሆኑ ዘንድ ከአሕዛብ ለይቻችኋለሁና ቅዱሳን ትሆኑልኛላችሁ። ወንድ ወይም ሴት መናፍስትን ቢጠሩ ወይም ጠንቋዮች ቢሆኑ ፈጽሞ ይገደሉ፣ በድንጋይም ይውገሯቸው፣ በደለኞች ናቸውና። ምዕራፍ 21 ስለ ካህናት ቅድስና። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ከወገናቸው በሞተ ሰው ራሳቸውን እንዳያረክሱ ለካህናቱ ለአሮን ልጆች ንገራቸው። ከቅርብ ዘመዶቻቸው ከአባቶቻቸው ወይም ከእናቶቻቸው ወይም ከወንዶች ልጆቻቸው ወይም ከሴቶች ልጆቻቸው ወይም ከወንድሞቻቸው ወይም ከቀረበች ያላገባች ድንግል እህት በቀር ራሳቸውን አያረክሱ። ራሱን ያጎሳቁል ዘንድ ከሕዝቡ በማንም አይርከስ። ስለ ሞተ ሰው ራሳቸውን አይላጩ፣ ጢማቸውን አይላጩ፣ ሥጋቸውንም አይንጩ። ለአምላካቸው ቅዱሳን ይሁኑ፣ የአምላካቸውንም ስም አያርክሱ።
የእግዚአብሔር መስዋዕትና የአምላካቸው መባ ያቀርባሉና ቅዱሳን ይሆኑ። ለአምላኩ ለእግዚአብሔር የተቀደሰ ነውና ጋለሞታን ሴት ወይም የረከሰችውን አያግባ፣ ወይም ከባሏ የተፋታችውን አያግባ። የአምላክህን መባ ያቀርባልና ስለዚህ ትቀድሰዋለህ። እኔም የምቀድሳችሁ እግዚአብሔር ቅዱስ ነኝና እርሱ ቅዱስ ይሆንልህ። የካህንም ሰው ልጅ በግልሙትና ራሷን ብታረክስ በግልሙትና አባቷን ታረክሰዋለች፣ በእሳት ትቃጠል። በራሱም ላይ የቅባት ዘይት የፈሰሰበት የክህነትም ልብስ ይለብስ ዘንድ የተቀደሰ ከወንድሞቹ የተለየው ካህን ራሱን አይላጭ፣ ልብሱንም አይቅደድ፣ ወደ ሞተ ሰው ሁሉ አይግባ፣ በአባቱም ወይም በእናቱ አይርከስ። የአምላኩም ቅባት ዘይት ቅዱስነት በላይ ነውና ከመቅደስ አይወጣ። የአምላኩንም ቅዱስ ስም አያርክስ፣ እኔ እግዚአብሔር ነኝ። እርሱ ከወገኑ ድንግል ሴትን ያግባ፣ ባሏ የሞተባትን ወይም የተፋታችውን የተጠላችውን ወይም ጋለሞታይቱን አያግባ፣ ነገር ግን ከወገኑ ድንግሊቱን ያግባ። እኔም የምቀድሰው እግዚአብሔር ነኝና በሕዝቡ መካከል ዘሩን አያጎሳቁል። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከወገኑ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን መባ ያቀርብ ዘንድ አይቅረብ፣ ንጹሕ ያልሆነ ሰው ሁሉ አይቅረብ። እውር ወይም አንካሳ ወይም አፍንጫ ደፍጣጣ ወይም ጆሮ ቆራጣ ወይም እጀ ሰባራ ወይም እግረ ሰባራ ወይም ጎባጣ ወይም ድንክ ወይም አይነ መጭማጫ ወይም ቅንድበ መላጣ ወይም እከካም ወይም ቋቁቻ ወይም የአባለ ዘሩ ፍሬ አንድ የሆነ ነውረኛ ሁሉ አይቅረብ። ከካህኑ ከአሮን ዘር ነውር ያለበት ሰው የእግዚአብሔርን መስዋዕት ያቀርብ ዘንድ አይቅረብ፣ ነውረኛ ነው። የአምላኩን መባ ያቀርብ ዘንድ አይቅረብ። የቅዱሱንና የቅዱሰ ቅዱሳኑን የአምላኩን መባ ይብላ፣ ነገር ግን ነውረኛ ነውና መቅደሶችን እንዳያረክስ ወደ መጋረጃው አይግባ፣ ወደ መሠዊያው አይቅረብ፣ የምቀድሳቸው እኔ እግዚአብሔር ነኝና። ሙሴም ይህን ለአሮን ለልጆቹም ለእስራኤልም ልጆች ሁሉ ነገራቸው። ምዕራፍ 22 የመሥዋዕት ቅድስና። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ የእስራኤል ልጆች ለእኔ ከሚቀድሷቸው ከቅዱሳን ነገሮች ራሳቸውን እንዲለዩ የተቀደሰውንም ስሜን እንዳያረክሱ ለአሮንና ለልጆቹ ንገራቸው፣ እኔ እግዚአብሔር ነኝ። እንዲህ በላቸው፣ ማናቸውም ሰው ከዘራችሁ በትውልዳችሁ እርኩሰት እያለበት የእስራኤል ልጆች ለእግዚአብሔር ወደሚቀድሱት ወደ ቅዱሱ ነገር ቢቀርብ ያ ሰው ከፊቴ ተለይቶ ይጥፋ፣ እኔ እግዚአብሔር ነኝ። ከአሮን ዘር ለምጽ ወይም ፈሳሽ ነገር ያለበት ሁሉ ንጹሕ እስኪሆን ድረስ ከተቀደሰ አይብላ። ከበድኑም የተነሳ እርኩስ የሆነውን ወይም ዘሩ ከእርሱ የሚፈስበትን የሚነካ ወይም የሚያረክሰውን ተንቀሳቃሽ ወይም በሁሉ አይነት የረከሰውን ሰው የሚነካ እነዚህን ሁሉ የሚነካ ሰው እስከ ማታ ድረስ ርኩስ ይሆናል። ገላውን በውሃ ካልታጠበ ከተቀደሰ አይብላ። ፀሐይም በገባት ጊዜ ንጹሕ ይሆናል፣ ከዚያም በኋላ ምግቡ ነውና ከተቀደሰ ይብላ። በእርሱም እንዳይረክስ የሞተውን አውሬም የሰበረውን አይብላ፣ እኔ እግዚአብሔር ነኝና። ቢያረክሷት እንዳይሞቱ ስለ እርሷም ኃጢአትን እንዳይሸከሙ ሕግን ይጠብቁ፣ የምቀድሳቸው እኔ እግዚአብሔር ነኝና። ከባዕድ ወገን የሆነ ሰው ከተቀደሰው አይብላ። የካህኑም እንግዳ ደሞዘኛውም ከተቀደሰው አይብላ። ካህኑ ግን በገንዘቡ አገልጋይ ቢገዛ እርሱ ከምግቡ ይብላ። በቤቱም የተወለዱት ከእንጀራው ይብሉ። የካህንም ልጅ ከሌላ ወገን ጋር ብትጋባ እርሷ ከተቀደሰው አስራት አትብላ። የካህን ልጅ ግን ባሏ ቢሞት ወይም ብትፋታ ልጅም ባይኖራት በብላቴንነቷ እንደነበረች ወደ አባቷ ቤት ብትመለስ ከአባቷ እንጀራ ትብላ። ከሌላ ወገን የሆነ ባዕድ ሰው ግን ከእርሷ ይብላ። ማናቸውም ሰው ሳያውቅ ከተቀደሰው ቢበላ አምስተኛ እጅ ጨምሮ የተቀደሰውን ለካህኑ ይስጥ። ወደ እግዚአብሔር የሚያቀርቡትን በእስራኤል ልጆች ዘንድ የተቀደሰውን ነገር አያርክሱ። በኃጢአት ሳሉ ከተቀደሰው መሥዋዕት ከበሉ ግን ኃጢአትና በደል ይሆንባቸዋል፣ የማነጻቸው እኔ እግዚአብሔር ነኝና። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ለእስራኤልም ልጆች ሁሉ እንዲህ ብለህ ንገራቸው፣ ከእስራኤል ቤት ወይም ከእናንተ መካከል ከሚቀመጡት እንግዶች ማናቸውም ሰው ስዕለቱን ሁሉ በፈቃዱም የሚያቀርበውን ሁሉ ለእግዚአብሔር ለሚቃጠል መሥዋዕት የሚያቀርበውን ቁርባን ቢያቀርብ
يسمر الله جوزن كبري ويم كبغ ويم كفيين نوري للبتن تبعيتون أقربو نقرقن عيسامر الله جومننا نوري اللبتن لكزابير أتاقربو مانا جوم سو سيلتون لما فتصم ويم بفك عادو لما أقرب يدهن النتن مسوعيت ويم برين ويم بغن لكزابير بيأقرب يسمر اللزند فتصوم يهون نورم مايهون ببت أور ويم سبارا ويم ملاسو يتقورطة ويم يمي مغل قسلي اللبت ويم اككام ويم قاقو تشام بيهون نزين هلو لكزابير أتاقربو نزينم لأسات قربان بمسو يولاي لكزابير أتاسارغو بريو ويم بغو جورو ويم جراتو يتقورطة بيهون قطرة يراسي بنزبا درغونجي لسألت أي قبلهم يتكتكتون ويم يتسبرون ويم يتقورطون ويم يتسنقعون لكزابير أتاقربو بمتراتشوم النزين أتسوو فالنزيهم كبار وغن كونا سويج لاملاكاتشوم مبات تاقربو ركوساتم نورم اللباتشونا أي قبلاتشوم اكزابير موسيين دي بلو تناقرو لام ويم بغ ويم تيير سي ولد سبات كان كناتو غاري قمت بسم من تنجاو كان كزيان بلاي لكزيابير يسات قربان يسمري هونان لام وين بك وين في يير بتون رسوان النال جوان باند كان اتردو يمسكانا مسويت لكزيابير ستسوو اندي قبلاتو سوولت بس جاو كان يبلوت كأرسو اسكنغا منم ما تتوو اني اكزيابير ننجنا تأزازاتين تبكو عادر قتم اني اكزيابير ننجنا يتقدس قرم سمينا تاركسو እኔ ግን በእስራኤል ልጆች መካከል እቀደሳለሁ የምቀደሳችሁ እኔ እግዚአብሔር ነኝና አምላካችሁም እሆን ዘንድ ከግብጽ ምድር ያወጣኋችሁ እኔ እግዚአብሔር ነኝና የተቀደሰውንም ስሜን አታርክሱ እኔ ግን በእስራኤል ልጆች መካከል እቀደሳለሁ የምቀደሳችሁ እኔ እግዚአብሔር ነኝና አምላካችሁም እሆን ዘንድ ከግብጽ ምድር ያወጣኋችሁ እኔ እግዚአብሔር ነኝና ምዕራፍ 23 የሃይማኖት በዓላት እግዚአብሔርም ሙሴን እንዲህ ብሎ ተናገረው ለእስራኤል ልጆች እንዲህ ብለ ንገራቸው ቅዱሳት ጉባኤያት ብላችሁ የምትጠሯቸው በዓላቴ የእግዚአብሔር በዓላት እነዚህ ናቸው ስድስት ቀን ስራን ትሰራለህ በሰባተኛው ቀን ግን የእረፍት ሰንበት ነው ለእግዚአብሔር ቅዱስ ጉባኤ ይሆንበታል ምንም ስራ አትሰሩ በምትኖሩበት ሁሉ ለእግዚአብሔር ሰንበት ነው እነዚህ የእግዚአብሔር በዓላት በየዘመናቸው የምታውጇቸው የተቀደሱ ጉባኤያት ናቸው በዓለ ፋሲካና በዓለ ናዕት በመጀመሪያው ወር በ14ኛው ቀን ሲመሽ የእግዚአብሔር ፋሲካ ነው በዚህም ወር በ15ኛው ቀን ለእግዚአብሔር የቂጣ በዓል ነው ሰባት ቀን ቂጣ ብሉ መጀመሪያይቱ ቀን ቅድስት ጉባኤ ትሆንላችሁ የተግባር ስራ ሁሉ አትስቁባት ሰባት ቀንም ለእግዚአብሔር የሚቃጠል መስዋዕት አቅርቡ ሰባተኛዋ ቀን ቅድስት ጉባኤ ትሆንላችሁ የተግባር ስራ ሁሉ አትስሩባት እግዚአብሔርም ሙሴን እንዲህ ብሎ ተናገረው ለእስራኤል ልጆች እንዲህ ብለ ንገራቸው ወደምሰጣችሁ ምድር በገባችሁ ጊዜ መከሩን ባጨዳችሁ ጊዜ የእናንተን መከር በኩራት ነዶ ወደ ካህኑ አምጡ እርሱም ነዶውን በእግዚአብሔር ፊት እንዲሰምርላችሁ ያቀርበዋል በማግስቱ ከሰንበት በኋላ ካህኑ ያቀርበው ነዶውንም ባቀረባችሁበት ቀን ነውር የሌለበትን የአንድ ዓመት ተባት ጠቦት ለሚቃጠል መስዋዕት ለእግዚአብሔር አቅርቡ የስንዴም ቁርባን ከመስፈሪያው ከአስር እጅ ሁለት እጅ የሆነ በዘይት የተለወሰ መልካም የስንዴ ዱቄት ለእግዚአብሔር በጎ መዓዛ ያለው ቁርባን ይሁኑ የመጠጡም ቁርባን የወይን ጠጅ የኢን መስፈሪያ አራተኛ እጅ ይሁን እንጀራውንም የተጠበሰውንም እሸት ለምለሙንም እሸት የአምላካችሁን ቁርባን እስከምታቀርቡበት እስከዚህ ቀን ድረስ አትብሉ ይህ በምትቀመጡበት ሀገር ሁሉ ለልጅ ልጃችሁ የዘላለም ሥርዓት ነው በዓለ ሰዊት ያቀረባችሁትን ነዶ ከምታመጡበት ቀን በኋላ ከሰንበት ማግስት ፍጹም ሰባት ሱባኤ ቁጠሩ እስከ መጨረሻዋ ሰባተኛ ሰንበት ማግስት ድረስ አምሳ ቀን ቁጠሩ አዲሱንም መስዋዕት ለእግዚአብሔር አቅርቡ ከማደሪያችሁ ከመስፈሪያው ከአስር እጅ ሁለት እጅ ከሆነ መልካም የስንዴ ዱቄት የተሰራ ሁለት የቁርባን እንጀራ ታመጣላችሁ ከእህላችሁ ቀዳሚያት ለእግዚአብሔር በእርሾ ይጋገራል ከህብስቱም ጋር ነውር የሌለባቸው የአንድ ዓመት ሰባት ጠቦቶች ከመንጋውም አንድ ወይፈን ሁለትም ነውር የሌለባቸው አውራ በጎች ታቀርባላችሁ
ለእግዚአብሔር በጎ መዓዛ ያለው መስዋዕት እንዲሆን መስዋዕታቸውና ቁርባናቸው ወይናቸውም ለእግዚአብሔር ይሁን። አንድም አውራ ፍየል ለኃጢአት መስዋዕት ሁለትም የአንድ ዓመት ተባት ጠቦቶች ከመጀመሪያው የእህል ቁርባን ጋር ለደህንነት መስዋዕት አቅርቡ። የካህኑም ከበኩራቱ ህብስት ከሁለቱም ጠቦቶች ጋር በእግዚአብሔር ፊት ለቁርባን ያቅርቡ። ለእግዚአብሔር የተቀደሰ ፈንታ ነው፣ ላቀረበው ለካህኑ ይሁን። ያችንም ቀን ቅድስት ጉባኤ ብላችሁ ታውጃላችሁ። የተግባር ሥራ ሁሉ አታድርጉባት። በምትቀመጡበት አገር ሁሉ ለልጅ ልጃችሁ የዘላለም ሥርዓት ነው። የምድራችሁንም መከር በሰበሰባችሁ ጊዜ በርታችሁ የቀረውን አጥርታችሁ አትጨዱ። የመከሩንም ቃርሚያ አትልቀሙ፣ ለድሆችና ለእንግዶች ተዉት፣ እኔ እግዚአብሔር አምላካችሁ ነኝና። በዓለ መጥቅ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በሰባተኛ ወር ከወሩም በመጀመሪያው ቀን እረፍት በመለከት ድምፅ መታሰቢያ የተቀደሰች ጉባኤ ትሆንላችሁ። የተግባር ሥራ ሁሉ አታደርጉባት። ለእግዚአብሔር የሚቃጠል መሥዋዕት አቅርቡ። ዕለተ አስተስርዮ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ በዚህ በሰባተኛ ወር አስረኛዋ ቀን የማስተስሪያ ቀን ናት። ቅድስት ጉባኤ ትሆንላችሁ፣ ሰውነታችሁን አስጨንቋት። ለእግዚአብሔርም የሚቃጠል መሥዋዕት አቅርቡ። አምላካችሁ በእግዚአብሔር ፊት ስለ እናንተ ማስተስሪያ ትሆንላችሁ ዘንድ የማስተስሪያ ቀን ናትና በዚያች ቀን ሥራ ሁሉ አትስሩባት። በዚያች ቀን ራሱን የማያዋርድ ሰው ሁሉ ከሕዝቡ ተለይቶ ይጥፋ። በዚያችም ቀን ሥራ የሚሠራ ሰው ከሕዝቡ መካከል ተለይቶ ይጠፋል። ሥራ ሁሉ አታደርጉባት። በምትቀመጡበት አገር ሁሉ ለልጅ ልጃችሁ የዘላለም ሕግ ነው። የእረፍት ሰንበት ትሆንላችሁ፣ ሰውነታችሁንም አዋርዱ። በወሩ በዘጠነኛው ቀን ከማታ ጀምራችሁ እስከ አስረኛው ቀን ማታ ድረስ ሰንበታችሁን አድርጉ። የዳስ በዓል። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በዚህ በሰባተኛው ወር ከአስራ አምስተኛው ቀን ጀምሮ ሰባት ቀን ለእግዚአብሔር የዳስ በዓል ይሆናል። የመጀመሪያዋ ቀን ቅድስት ጉባኤ ትሆንላችሁ፣ የተግባር ሥራ ሁሉ አታደርጉባት። ሰባት ቀን ለእግዚአብሔር የሚቃጠል መሥዋዕት አቅርቡ። ስምንተኛዋ ቀን የተቀደሰች ጉባኤ ትሆንላችሁ፣ ለእግዚአብሔርም የሚቃጠለውን መሥዋዕት አቅርቡ። የመሰናበቻ በዓል ነውና የተግባር ሥራ ሁሉ አትስሩበት። የሚቃጠለውንም መሥዋዕት የእህሉንም ቁርባን መሥዋዕቱንም የመጠጡንም ቁርባን በየቀኑ የሚቃጠል መሥዋዕት ለእግዚአብሔር ታቀርቡባቸው ዘንድ የተቀደሱ በዓላት እንዲሆኑ የምታውጇቸው የእግዚአብሔር በዓላት እነዚህ ናቸው። እነዚህም ከእግዚአብሔር ሰንበታት ሌላ ለእግዚአብሔርም ከምትሰጡት ከስጦታችሁ ሌላ ከስዕለቶቻችሁም ሁሉ ሌላ ፈቃዳችሁም ከምታቀርቧቸው ሁሉ ሌላ ናቸው። እነዚህም ከእግዚአብሔር ሰንበታት ሌላ ለእግዚአብሔርም ከምትሰጡት ከስጦታችሁ ሌላ ከስዕለቶቻችሁም ሁሉ ሌላ በፈቃዳቸውም ከምታቀርቧቸው ሁሉ ሌላ ናቸው። ከሰባተኛው ወር በ15ኛው ቀን የምድሩን ፍሬ ካከማቻችሁ በኋላ የእግዚአብሔርን በዓል ሰባት ቀን ታደርጋላችሁ። የመጀመሪያዋ ቀን እረፍት ትሆኑ፣ ስምንተኛዋ ቀን እረፍት ትሆኑ። በመጀመሪያዋ ቀን የመልካም ዛፍ ፍሬ፣ የዘነባባውንም ቅርንጫፍ፣ የለመለመውንም ዛፍ ቅርንጫፍ፣ የወንዝም አሃያ ዛፍ ውሰዱ። በአምላካችሁም በእግዚአብሔር ፊት በየዓመቱ ሰባት ቀን ደስ ይበላችሁ። በየዓመቱ በሰባተኛው ወር ይህን በዓል ታደርጉ ዘንድ ለልጅ ልጃችሁ የዘላለም ሕግ ይሆንላችሁ። ሰባት ቀን በዳሶች ውስጥ ትቀመጣላችሁ። ከግብፅ ምድር ባወጣኋችሁ ጊዜ የእስራኤልን ልጆች በዳስ ውስጥ እንዳስቀመጥኳቸው የልጅ ልጆቻችሁ ያውቁ ዘንድ በእስራኤል ያሉት የሀገር ልጆች ሁሉ በዳስ ውስጥ ይቀመጡ። እኔ እግዚአብሔር አምላካችሁ ነኝና። ሙሴም የጌታን የእግዚአብሔርን በዓላት ሁሉ ለእስራኤል ልጆች ተናገረ። እኔ እግዚአብሔር አምላካችሁ ነኝና። ሙሴም የጌታን የእግዚአብሔርን በዓላት ሁሉ ለእስራኤል ልጆች ተናገረ። ምዕራፍ 24 ስለ ተቋመ ማይቶት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ መብራቱን ሁል ጊዜ እንድታበራበት ለመብራት ጥሩ ተወቅጦ የተጠለለም የወይራ ዘይት ያመጡል ዘንድ የእስራኤልን ልጆች እዘዛቸው። በምስክሩ ድንኳን ከመጋረጃው ውጭ አሮንና ልጆቹን ከማታ እስከ ማለዳ ድረስ በእግዚአብሔር ፊት ሁል ጊዜ ያበሩታል። ለዘላለም ለልጅ ልጃችሁ ሥርዓት ይሁን። በእግዚአብሔር ፊት
በጥሩ መቅረዝ ላይ መብራቶቹን ሁሉ ጊዜ እስኪነጋ አብሯቸው። ስለ ህብስተ ገጽ የስንዴ ዱቄት ወስደ 12 ህብስት ጋግር። በእያንዳንዱ ህብስት ውስጥ ከመስፈሪያው ከአስር እጅ ሁለት እጅ ይሁን። እነዚህንም ስድስት ስድስቱን በሁለት ተርታ አድርገ በእግዚአብሔር ፊት በንጹህ ገበታ ላይ አኑራቸው። በሁለቱም ተራ ንጹህ ዕጣንና ጨው ታደርጋለህ። እነዚህንም ነገሮች በእግዚአብሔር ፊት ለመታሰቢያ ለተዘጋጁት ህብስቶች ይሆኑ። በእግዚአብሔር ፊት ሁልጊዜ በሰንበት ቀን ሁሉ ያደርጉት። በእስራኤል ልጆች ዘንድ የዘላለም ቃል ኪዳን ነው፣ ለአሮንና ለልጆቹም ይሁን። በእሳት ከተደረገው ከእግዚአብሔር ቁርባን ለዘላለም ሥርዓት ለእርሱ ቅዱሰ ቅዱሳን ነውና በተቀደሰ ስፍራ ይብሉት። በእግዚአብሔር ላይ ስለሚደረግ ጽርፈት ወይም ቅጣት። አባቱ ግብፃዊ ነበረም። የእስራኤላዊት ሴት ልጅ በእስራኤል ልጆች መካከል ወጣ። የእስራኤላዊቱ ሴት ልጅና አንድ እስራኤላዊ ሰው በሰፈር ውስጥ ተጣሉ። የእስራኤላዊቷ ሴት ልጅ የእግዚአብሔርን ስም ጠርቶ ሰደበ። ወደ ሙሴም አመጡት። እናቱም ከዳን ነገር የዳቤር ልጅ ነበረች። ስሟም ሰሎሚት ነበረ። በእግዚአብሔርም ትእዛዝ እስኪፈርዱበት ድረስ በግዞት አኖሩት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ተሳዳቢውን ከሰፈር ወደ ውጭ አውጣው። የሰሙትም ሁሉ እጃቸውን በራሱ ላይ ይጫኑበት፣ ማኅበሩም ሁሉ በድንጋይ ይውገሩት። ለእስራኤል ልጆች እንዲህ ብለህ ትነግራለህ፣ ማናቸውም ሰው አምላክን ቢሰድብ ኃጢአቱን ይሸከማል። የእግዚአብሔርንም ስም ጠርቶ የሚሰድብ ሁሉ ፈጽሞ ይገደል። ማኅበርም ሁሉ በድንጋይ ይውገሩት። መጻተኛ ወይም የሀገር ልጅ ቢሆን የእግዚአብሔርን ስም ጠርቶ ቢሳደብ ይገደል። ሰውን የገደለ ሰው ሁሉ ፈጽሞ ይገደል። እንስሳንም ቢገድል በነፍስ ፈንታ ነፍስ ይክፈል። ሰውም ባልንጀራውን ቢጎዳ እርሱ እንዳደረገ እንዲሁ ይደረግበት። ስብራት በስብራት ፈንታ፣ ዓይን በዓይን ፈንታ፣ ጥርስ በጥርስ ፈንታ ሰውን እንደጎዳ እንዲሁ ይደረግበት። ሰውንም የመታና የገደለ ፈጽሞ ይገደል። እኔ እግዚአብሔር አምላካችሁ ነኝና ለመጻተኛና ለሀገር ልጅ አንድ አይነት ሕግ ይሆንላችሁ። ሙሴም ለእስራኤል ልጆች ተናገራቸው። ተሳዳቢውንም ከሰፈር ወደ ውጭ አወጡት፣ በድንጋዩም ወገሩት። የእስራኤል ልጆች እግዚአብሔር ሙሴን እንዳዘዘው አደረጉ። ምዕራፍ 25 ስለ ሰባተኛ ዓመት ረፍት። እግዚአብሔርም ሙሴን በሲና ተራራ ላይ እንዲህ ብሎ ተናገረ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ ወደምሰጣችሁ ምድር በገባችሁ ጊዜ እኔ የምሰጣችሁ ምድር ታርፋለች፣ ለእግዚአብሔርም ሰንበት ታደርጋለች። ስድስት ዓመት እርሻን ትዘራለህ፣ ስድስት ዓመትም ወይንህን ትቆርጣለህ፣ ፍሬዋንም ትሰበስባለህ። በሰባተኛው ዓመት ግን ሰንበት ነው፣ የምድር ረፍት ነው፣ ለእግዚአብሔር ሰንበት ነው። እርሻህን አትዝራ፣ ወይንህንም አትቁረጥ፣ የምድራቸውንም ገቦ አትጨደው፣ የተቀደሰውንም የወይንህን ፍሬ አታከማች። ለምድሪቱ የእረፍት ዓመት ይሆናል። የምድርም ሰንበት ለአንተ ለወንድ ባሪያህም ለሴት ባሪያህም ለምንደኛም ከአንተ ጋር ለሚኖር ለመጻተኛ ምግብ ይሁን፣ ለእንስሶችህም በምድርህም ላሉት አራዊት ፍሬዋ ሁሉ ምግብ ይሁን። ዓመተ ኢዮቤልዩ የዓመታትን ሰባት ሰንበቶች ሰባት ጊዜ ሰባት ለራስ ትቆጥራል። እነዚህም ሰባት የዓመታት ሱባኤያት 49 ዓመታት ይሆናሉ። ከዚያ በኋላ በሰባተኛ ወር ከወሩ በአስረኛው ቀን በምድራችሁ ሁሉ በቀንደ መለከት ታውጃለህ። በማስተስሪያ ቀን በምድራችሁ ሁሉ በቀንደ መለከት ታውጃላችሁ። 50ኛውንም ዓመት ትቀድሳላችሁ። በምድሪቱም ለሚኖሩት ሁሉ ነፃነትን ታውጃላችሁ። እርሱ ለእናንተ ኢዮቤልዩ ነው። ሰው ሁሉ ወደ ርስቱና ወደ ወገኑ ይመለስ። ያ 50ኛው ዓመት ለእናንተ ኢዮቤልዩ ይሆናል። በእርሱም አትዝሩ፣ የገቦውንም አትጨዱ፣ የተቀደሰውንም በእርሱ አትልቀሙ። ኢዮቤልዩ ነውና የተቀደሰ ይሆንላችሁ። በሜዳ ላይ የበቀለውን ብሉ። በዚህች ኢዮቤልዩ ዓመት ሰው ሁሉ ወደ ርስቱ ይመለሳል። ለባልንጀራህም አንዳች ብትሸጥለት ወይም ከባልንጀራህ እጅ ብትገዛ ሰው ባልንጀራውን አስጨንቀው። ከኢዮቤልዩ ዓመት በኋላ እንደ ዓመታቱ ቁጥር ከባልንጀራህ ትገዛለህ፣ እርሱም እንደ መከሩ ዓመታት ቁጥር ይከፍልሃል።
እንደ ዓመታቱ ብዛት ዋጋውን ያበዛል፣ እንደ ዓመታቱ ማነስ ዋጋውን ያሳንሳል፣ እንደ መከሩ ቁጥር ይሸጥልሃል። እኔም እግዚአብሔር አምላካችሁ ነኝና ሰው ባልንጀራውን አያስጨንቅ፣ ነገር ግን አምላክህን እግዚአብሔርን ፍራ። ሥርዓቴንም አድርጉ፣ ፍርዴንም ጠብቁ አድርጉትም፣ በምድሪቱ ውስጥም ተዘላችሁ ትኖራላችሁ። ምድሪቱም ፍሬዋን ትሰጣለች፣ እስክትጠግቡም ድረስ ትበላላችሁ፣ በእርሷም ውስጥ ተዘላችሁ ትኖራላችሁ። እናንተም ካልዘራን እህላችንንም ካላከማችን በሰባተኛው ዓመት ምን እንበላለን ብትሉ፣ እኔ በስድስተኛው ዓመት በረከቴን በላያችሁ እሰጣለሁ። ምድሪቱም የሦስት ዓመት ፍሬ ታፈራለች፣ በስምንተኛው ዓመት ትዘራላችሁ፣ ከከረመውም እህል ትበላላችሁ። ፍሬዋ እስኪገባ እስከ ዘጠነኛው ዓመት ድረስ ከከረመው እህል ትበላላችሁ። የዕዳ ምሕረት ዓመት። ምድርም ለእኔ ናትና እናንተም በእኔ ፊት እንግዶችና መጻተኞች ናችሁና ምድርን ለዘላለም አትሽጡ። በርስታችሁ ምድር ሁሉ መቤዠትን ለምድሪቱ አድርጉ። ወንድምህም ቢደኸይ ከርስቱን ቢሸጥ ለእርሱ የቀረበ ዘመዱ መጥቶ ወንድሙ የሸጠውን ይቤዠዋል። የሚቤዠውም ሰው ቢያጣ እርሱም እጁ ቢረጥ ለመቤዠትም የሚበቃ ቢያገኝ የሽያጩን ዘመን ቆጥሮ የቀረውን ወደ ገዛው ሰው ይመልስ፣ እርሱም ወደ ርስቱ ይመለስ። ለራሱም ዕዳውን መክፈል ባይችል ሽያጩ በገዛው ሰው እጅ እስከ ኢዮቤልዩ ዓመት ድረስ ይቀመጥ፣ በኢዮቤልዩም ዓመት ይውጣ፣ እርሱም ወደ ርስቱ ይመለስ። ሰውም ቅጥር ባለበት ከተማ መኖሪያ ቤትን ቢሸጥ ከተሸጠ በኋላ አንድ ዓመት እስኪፈጸም ድረስ ለአንድ ዓመት ሙሉ ዓመት መቤዠት ይችላል። አንድ ዓመት እስኪጨረስ ባይቤዥም ቤቱ ለገዥ ይሆናል። ቅጥር ባለበት ከተማ ያለውን ያን ቤት ይመረምሩለታል። ለገዛው ሰው ለልጅ ልጁ ለዘላለም ይጸናለታል። በኢዮቤልዩ ዓመትም አይወስዱበትም። ቅጥር በሌለበት መንደር ያሉ ቤቶች ግን እንደ እርሻ ይቆጠራሉ፣ ይቤዣሉ፣ በኢዮቤልዩ ዓመትም ይመለሳሉ። የሌዋውያን ከተሞች በከተሞቻቸውም ያሉ ቤቶቻቸውን ሌዋውያን ለዘላለም መቤዠት ይችላሉ። ማናቸውም ሰው ከሌዋውያን ቢገዛ በእስራኤል ልጆች መካከል የሌዋውያን ከተሞች ቤቶች ርስቶቻቸው ናቸውና በርስቱ ከተማ ያለ የተሸጠው ቤት በኢዮቤልዩ ዓመት ይመለሳል። በከተማዎቻቸው ዙሪያ ያሉ እርሻዎቻቸውም የዘላለም ርስቶቻቸው ናቸውና አይሸጡም። ለድሃ በወለድ አለማበደር። ከአንተ ጋር ያለው ወንድም ቢደኸይ እጁም በአንተ ዘንድ ቢደክም እንደ እንግዳና እንደ መጻተኛ ትረዳዋለህ፣ ከአንተም ጋር ይኖር። ወንድምህ ከአንተ ጋር ይኖር ዘንድ ከእርሱ ምንም ወለድ ወይም ትርፍ አትውሰድ፣ ነገር ግን አምላክህን ፍራ። እኔ እግዚአብሔር ነኝና ብርህን በወለድ አታበድረው፣ እህልህንም በትርፍ አትስጠው። የከነዓንን ምድር እሰጥ ዘንድ አምላክም እሆን ዘንድ ከግብፅ ምድር ያወጣሁ እኔ እግዚአብሔር አምላክ ነኝና። ስለ ባሪያ ነጻነት። ወንድም ቢቸገር ራሱንም ለአንተ ቢሸጥ እንደ ባሪያ አድርገህ አትግዛው፣ እንደ ምንደኛና እንደ ስደተኛ ከአንተ ጋር ይሁን፣ እስከ ኢዮቤልዩ ዓመትም ያገልግልህ። በኢዮቤልዩ ዓመትም እርሱ ከልጆቹ ጋር ካንተ ይወጣል፣ ወደ ወገኖቹም ወደ አባቱም ርስት ይመለሳል። ከግብፅ ምድር ያወጣኋችሁ ባሪያዎች ናቸውና ባሪያ እንደሚሸጥ አይሸጡ። በሥራ አታስጨንቀው፣ ነገር ግን አምላክን እግዚአብሔርን ፍራ። ምን ያህል ወንድ ባሪያና ሴት ባሪያ እንዲኖሩ ብትፈልግ ግን በዙሪያችሁ ካሉት ከእነርሱ ከአሕዛብ ወንድና ሴት ባሪያዎችን ግዙ። በእናንተ መካከል ከሚቀመጡት ስደተኞች ልጆች ለራሳችሁ ትገዛላችሁ፣ ከዘመዶቻቸውም በምድራችሁ ለሚኖሩት ሁሉ ለርስታቸው ይሁኗቸው። ከእናንተም በኋላ ለልጆቻችሁ ታወርሷቸዋላችሁ፣ እነርሱም ለእናንተ ለዘላለም ውርስ ይሆናሉ። ነገር ግን ከወንድሞቻችሁ ከእስራኤል ልጆች ማናቸውም ሰው ወንድሙን በሥራ አስጨንቀው። በአንተም ዘንድ የሚኖር መጻተኛ ወይም እንግዳ ሀብታም ቢሆን ወንድምህም በእርሱ አጠገብ ቢደኸይ ራሱንም ለመጻተኛው ወይም ለእንግዳው ወይም ለወገኖቹ ዘር ቢሸጥ
ከተሸጠ በኋላ መቤዠት ይችላል። ከወንድሞቹ አንዱ ይቤዠው፣ ወይም አጎቱ ወይም ያጎቱ ልጅ ይቤዠው፣ ወይም ከወገኑ ለእርሱ የቀረበ ዘመድ ይቤዠው፣ ወይም እርሱ እጁ ቢረጥ ራሱን ይቤዠው። ከገዛውም ሰው ጋር ከገዛበት ዓመት ጀምሮ እስከ ኢዮቤልዩ ዓመት ድረስ ይቁጠር። የሽያጩን ብር እንደ ዓመታቱ ቁጥር ይሁን፣ እንደ ምንደኛውም ዘመን ከእርሱ ጋር ይሁን። ብዙ ዓመታትን ቢቀሩ እንደ እነርሱ ቁጥር ከሽያጩ ብር የመቤዠቱን ዋጋ ይመልስ። እስከ ኢዮቤልዩ ዓመት ድረስ ጥቂት ዓመታት ቢቀሩ እንደ ዓመቱ ይቁጠሩለት፣ እንደ ዓመታቱን መጠን የመቤዠቱን ዋጋ ይመልስ። በየዓመቱ እንደ ምንደኛ ከእርሱ ጋር ይኑር። በፊት እንደ ቀደመው አያስጨንቀው። በዚህ ዘመን ሁሉ ግን ባይቤዥ በኢዮቤልዩ ዓመት እርሱ ከልጆቹ ጋር ይውጣ። የእስራኤል ልጆች ለእኔ ባሪያዎች ናቸውና ከግብፅ ምድር ያወጣኋቸው ባሪያዎች ናቸው። እኔ እግዚአብሔር አምላካችሁ ነኝ። ምዕራፍ 26 በመታዘዝ የሚገኝ በረከት። ለእናንተ በእጅ የተሰራ ጣዖት አታድርጉ፣ የተቀረጸ ምስል ወይም ሐውልት አታቁሙ። ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸ ድንጋይ አታኑሩ። እኔ እግዚአብሔር አምላካችሁ ነኝና ሰንበታቴንም ጠብቁ፣ የቀደስኳቸውንም ፍሩ። እኔ እግዚአብሔር ነኝና በሥርዓቴ ብትሄዱ ትእዛዛቴንም ብትጠብቁ ብታደርጉትም ዝናሙን በወቅቱ አዘንባለሁ፣ ምድሪቱ እህሏን ትሰጣለች፣ የማለዳው ፍሬ የሜዳው ዛፎችም ፍሬያቸውን ይሰጣሉ። የእህሉም ማበራየት በእናንተ ዘንድ እስከ ወይኑ መቆረጥ ይደርሳል፣ የወይኑም መቆረጥ እስከ እህሉ መዝራት ይደርሳል። እስክትጠግቡም ድረስ እንጀራን ትበላላችሁ፣ በምድራችሁም ላይ ተዘላችሁ ትኖራላችሁ። በምድራችሁም ላይ ሰላምን እሰጣለሁ፣ ትተኛላችሁ፣ የሚያስፈራችሁም የለም። ክፉዎችንም አራዊት ከምድራችሁ አጠፋለሁ። ጠላቶቻችሁንም ታሳድዳላችሁ፣ በፊታችሁም በሰይፍ ይወድቃሉ። እናንተም አምስቱ መቶውን ያሳዳሉ፣ መቶውም አስሩን ሺህ ያሳዳሉ። ጠላቶቻችሁም በፊታችሁ በሰይፍ ይወድቃሉ። ወደ እናንተም እመለከታለሁ፣ አበዛችኋለሁ፣ ከፍ ከፍም አደርጋችኋለሁ፣ ቃል ኪዳኔንም ከእናንተ ጋር አጸናለሁ። ብዙ ጊዜ የተቀመጠውን የከረመውንም እህል ትበላላችሁ፣ አዲሱንም ታስገቡ ዘንድ የከረመውን ታወጣላችሁ። ማደሪያዬንም በእናንተ መካከል አደርጋለሁ፣ ነፍሴም አትጸየፋችሁም፣ በመካከላችሁም እመላለሳለሁ፣ እኔም አምላክ ሆናችኋለሁ። እናንተም ሕዝብ ትሆኑልኛላችሁ፣ ባሪያዎች ከነበራችሁበት ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። የባርነታችሁን ቀንበር ሰብሬአለሁ፣ በግልጽም አወጣኋችሁ። ባለመታዘዝ የሚመጣ ቅጣት። ነገር ግን ባትሰሙኝ፣ እነዚህንም ትእዛዛት ሁሉ ባታደርጉ፣ ሥርዓቴንም ብትንቁ፣ ትእዛዛቴንም ሁሉ እንዳታደርጉ፣ ቃል ኪዳኔንም እንድታፈርሱ፣ ሰውነታችሁ ፍርዴን ብትሰለች፣ እኔም እንዲያደርግባችኋለሁ። ፍርሃትን ክሳትንም ዓይናችሁንም የሚያፈዝ ሰውነታችሁንም የሚያጠፋ ትኩሳት አወርድባችኋለሁ። ዘራችሁንም በከንቱ ትዘራላችሁ፣ ጠላቶቻችሁ ይበሉታልና። ፊቴንም አከብድባችኋለሁ፣ በጠላቶቻችሁም ፊት ትወድቃላችሁ፣ የሚጠሏችሁም ያሸንፏችኋል። ማንም ሳያሳድዳችሁ ትሸሻላችሁ። እስከዚህም ድረስ ባትሰሙኝ ስለ ኃጢአታችሁ በቅጣታችሁ ላይ ሰባት እጥፍ መቅሰፍትን እጨምራለሁ። የትዕቢታችሁን ስድብ አጠፋለሁ፣ ሰማያችሁንም እንደ ብረት ምድራችሁንም እንደ ናስ አደርጋለሁ። ጉልበታችሁም በከንቱ ያልቃል፣ ምድራችሁም እህሏን አትሰጥም፣ የዱር ዛፎችም ፍሬያቸውን አይሰጡም። ከዚያም በኋላ በእንቢተኝነት ብትሄዱብኝ ልትሰሙኝ ባትፈቅዱ እንደ ኃጢአታችሁ መጠን በመቅሰፍት ላይ ሰባት እጥፍ እጨምራለሁ። በእናንተ ላይ ክፉዎች የምድርን አራዊት ሰዳለሁ፣ ይበሏችኋል፣ እንስሶቻችሁንም ያጠፋሉ፣ እናንተንም ያሳንሳሉ፣ መንገዶቻችሁም በረሃ ይሆናል። እስከዚህም ድረስ ባትቀጡ አግድማችሁን ብትሄዱ እኔ ደግሞ አግድሜ በቁጣ ሄድባችኋለሁ። ስለ ኃጢአታችሁም ሰባት እጥፍ እበቀላችኋለሁ። የቃል ኪዳኔንም በቀል ይበቀልባችሁ ዘንድ ሰይፍ አመጣባችኋለሁ። ወደ ከተማችሁም
ትሸሻላችሁ፣ ቸነፈርንም መሰድባችኋለሁ፣ በጠላቶቻችሁም እጅ ተላልፋችሁ ትሰጣላችሁ። በእህል ረሃብ ባስጨነኳችሁ ጊዜ 10 ሴቶች እንጀራ በአንድ ምጣድ ይጋግራሉ። በሚዛንም መዝነው እንጀራችሁን ይመልሱላችኋል፣ በበላችሁም ጊዜ አትጠግቡም። እስከዚህም ድረስ ባትሰሙኝ፣ አግድማችሁም ብትሄዱብኝ፣ እኔ ደግሞ አግድሜ በቁጣ እሄድባችኋለሁ፣ እንደ ኀጢአታችሁም 7 እጥፍ እቀጣችኋለሁ። የወንዶች ልጆቻችሁንም ሥጋ ትበላላችሁ፣ የሴቶች ልጆቻችሁንም ሥጋ ትበላላችሁ። የኮረብታ መስገጃዎቻችሁን አፈርሳለሁ፣ በእጅ የተሠሩ የእንጨት ምስሎቻችሁንም አጠፋለሁ፣ ሬሳችሁንም በጣዖቶቻችሁ ርታዎች ላይ እጥላለሁ። ነፍሴም ትጸየፋችኋለች። ከተሞቻችሁንም ባድማ አደርጋለሁ፣ መቅደሶቻችሁንም አፈርሳለሁ፣ የመሥዋዕታችሁንም መዓዛ አላሸትም። ምድሪቱን የተፈታች አደርጋለሁ፣ የሚቀመጡባት ጠላቶቻችሁም ከእርሷ የተነሣ ይደነቃሉ። እናንተም በአሕዛብ መካከል እበትናችኋል፣ በሄዳችሁበትም ሁሉ ሰይፍ ታጠፋችኋለች፣ ምድራችሁም የተፈታች ትሆናለች፣ ከተሞቻችሁም ባድማ ይሆናሉ። በዚያም በተፈታችበት ዘመን ሁሉ እናንተም በጠላቶቻችሁ ምድር ላይ ሳላችሁ ምድሪቱ ሰንበት በማድረጓ ደስ ይላታል። በዚያን ጊዜ ምድሪቱ ታርፋለች፣ ሰንበትንም በማድረጓ ደስ ይላታል። እናንተ ተቀምጣችሁባት በነበረ ጊዜ በሰንበቶቻችሁ አላረፈችም ነበርና በተፈታችበት ዘመን ሁሉ ታርፋለች። በጠላቶቻቸው ምድሮች ሳሉ ከእናንተ ተለይተው በቀሩት ላይ በልባቸው ድንጋጤን እሰድባቸዋለሁ። በነፋስም የምትንቀሳቀስ የቅጠል ድምፅ ታሸብራቸዋለች። ከሰይፍ እንደሚሸሹ ይሸሻሉ፣ ማንም ሳያሳድዳቸው ከሰይፍ እንዲሸሹ እርስ በርሳቸው ይሰነካከላሉ። እናንተም በጠላቶቻችሁ ፊት መቆም አትችሉም፣ በአሕዛብም መካከል ትጠፋላችሁ፣ የጠላቶቻችሁ ምድር ትውጣችኋለች። እናንተም ተለይተው የቀሩት ስለ ኀጢአታቸው ይጠፋሉ፣ በአባቶቻቸውም ኀጢአት ደግሞ በጠላቶቻቸው ምድር ይቀልጣሉ። እንደ ከዱኝ ቸልም እንዳሉኝ በፊቴም አግድመው እንደሄዱ ኀጢአታቸውንና የአባቶቻቸውን ኀጢአት ይናዘዛሉ። እኔም ደግሞ አግድሜ ከእነርሱ ጋር በቁጣ ሄድኩ፣ በጠላቶቻቸውን ምድር አጠፋቸዋለሁ። ነገር ግን በዚያን ጊዜ ያልተገረዘው ልባቸው ያፍራል፣ ስለ ኀጢአታቸውም ይናዘዛሉ። ያን ጊዜ እኔ ከያዕቆብ ጋር የገባሁትን ቃል ኪዳን አስባለሁ፣ ደግሞም ከይስሐቅ ጋር የገባሁትን ቃል ኪዳኔን ከአብርሃምም ጋር የገባሁትን ቃል ኪዳኔን አስባለሁ፣ ምድሪቱንም አስባለሁ። ምድርም ከእነርሱ መጥፋት የተነሣ ባዶ ትቀራለች፣ እነርሱም ሳይኖሩ በተፈታችበት ዘመን ዕረፍት ታደርጋለች። ፍርዴንም ስለ ናቁ ነፍሳቸውም ሥርዓቴን ስለተጸየፈች የኀጢአታቸውን ቅጣት ይሸከማሉ። ነገር ግን እኔ እግዚአብሔር አምላካቸው ነኝና እነርሱ በጠላቶቻቸው ምድር ሳሉ እስካጠፋቸው ድረስ ከእነርሱም ጋር ያለኝን ቃል ኪዳን እስካፈርስ ድረስ አልጥላቸውም፣ አልጸየፋቸውምም። እኔ አምላካቸው እሆን ዘንድ አሕዛብ እያዩ ከግብፅ ምድር ከግዞት ቤት እንዳወጣኋቸው የቀድሞ ቃል ኪዳናቸውን ስለ እነርሱ አስባለሁ፣ እኔ እግዚአብሔር ነኝና። እግዚአብሔርም በእርሱና በእስራኤል ልጆች መካከል በሲና ተራራ ላይ በሙሴ እጅ የሰጣቸው ሥርዓቶችና ፍርዶች ሕግጋትም እነዚህ ናቸው። ምዕራፍ 27 ለእግዚአብሔር ስለሚቀርበው መባ የተሰጠ ሕግ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ስለ ነፍሱ ቤዛ ለእግዚአብሔር ስዕለት ቢሳል አንተ እንደምትገምተው መጠን ስለ ሰውነቱ ዋጋውን ይስጥ። ለወንድ ከ20 ዓመት ጀምሮ እስከ 60 ዓመት ድረስ እንደ መቅደሱ ሚዛን ግምቱ 50 የብር ዲድርህም ይሆኑ። ሴትም ብትሆን ግምቷ 30 የብር ዲድርህም ይሆኑ። ከ5 ዓመትም ጀምሮ እስከ 20 ዓመት ድረስ ግምቱ ለወንድ 20 የብር ዲድርህም፣ ለሴትም 10 የብር ዲድርህም ይሁን። ከ1 ወርም እስከ 5 ዓመት ድረስ ለወንድ ግምቱ 5 የብር ዲድርህም፣ ለሴትም ግምቷ 3 የብር ዲድርህም ይሁን።
ከ60 ዓመትም ጀምሮ ከዚያ በላይ ወንድ ቢሆን ግምቱ 15 ሊደርክም ለሴትም 10 ሊደርክም ይሆን። ለግምቱ የሚከፍለውን ቢያጣ ግን በካህኑ ፊት ይቁም። ካህኑም የተሳለው ሰው እንደሚችል መጠን ይገምትለት። ለእግዚአብሔርም መስዋዕት አድርጎ የሚያቀርበው እንስሳ ቢሆን ሰው ከነዚህ ለእግዚአብሔር የሚሰጠው ሁሉ ቅዱስ ይሆናል። መልካሙን በክፉ ክፉንም በመልካም አይለውጥ። እንስሳንም በእንስሳ ቢለውጥ እርሱና ልዋጩ የተቀደሱ ይሆናሉ። እንስሳው ለእግዚአብሔር መስዋዕት መሆን የማይገባው ርኩስ ቢሆን እንስሳውን በካህኑ ፊት አቆመው። ካህኑም እንደሚገምተው መጠን እንዲሁ ይሁን። ይቤዠው ዘንድ ቢወድ ግን ከግምቱ በላይ አምስተኛ እጅ ይጨምር። ሰውም ለእግዚአብሔር ቅዱስ ይሆን ዘንድ ቤቱን ቢቀድስ ካህኑ መልካም ወይም ክፉ እንደሆነ ይገምተዋል። ካህኑም እንደሚገምተው መጠን እንዲሁ ይቆማል። የተሳለውም ሰው ቤቱን ይቤዠው ዘንድ ቢወድ ከግምቱ ገንዘብ በላይ አምስተኛ እጅ ይጨምር፣ ቤቱም ለእርሱ ይሆናል። ሰውም ከርስቱ እርሻ ለእግዚአብሔር ቢሳል እንደ መዘራቱ መጠን ይገመት። አንድ የቆሮስ መስፈሪያ ገብስ የሚዘራበት እርሻ 50 ወቄት ብር ይገመታል። እርሻውንም ከኢዮቤልዩ ዓመት ጀምሮ ቢሳል እንደ ግምቱ መጠን ይቆማል። እርሻውንም ከኢዮቤልዩ ዓመት በኋላ ቢሳል ካህኑ እስከ ኢዮቤልዩ ዓመት ድረስ እንደ ቀሩት ዓመታት ገንዘቡን ይቆጥርለታል፣ ከግምቱም ይጎላል። እርሻውንም የተሳለ ሰው ይቤዠው ዘንድ ቢወድ ከግምቱ ገንዘብ በላይ አምስተኛ እጅ ጨምር፣ ለእርሱም ይሆናል። እርሻውንም ባይቤዠው ወይም ለሌላ ሰው ቢሸጥ እንደገና ይቤዠው ዘንድ አይቻለውም። እርሻው ግን በኢዮቤልዩ ዓመት ሲወጣ ለእግዚአብሔር የተቀደሰ እርሻ ይሆናል፣ ርስቱም ለካህኑ ይሆናል። ከርስቱ እርሻ ያልሆነውን የገዛውን እርሻ ለእግዚአብሔር ቢሳል ካህኑ እስከ ኢዮቤልዩ ዓመት ድረስ የግምቱን ዋጋ ይቆጥርለታል። በዚያን ቀን ግምቱን እንደ ተቀደሰ ነገር ለእግዚአብሔር ይሰጣል። በኢዮቤልዩ ዓመት እርሻው የምድሪቱ ባለርስት ወደ ነበረው ወደ ሸጠው ሰው ይመለሳል፣ የራሱ ወሰን ምድር ነውና። ግምቱም ሁሉ እንደ መቅደሱ ሚዛን ይሆናል። አንዱ ዲድርክም 20 አቦሊ ይሆናል። ከእንስሳ የሚወለድ በኩር ሁሉ ለእግዚአብሔር ነው፣ ማንም ይለውጠው ዘንድ አይቻለውም። በሬ ቢሆን ወይ በግ ለእግዚአብሔር ነው። የረከሰም እንስሳ ቢሆን እንደ ግምቱ ይቤዠው፣ በእርሱም የዋጋውን አምስተኛ እጅ ይጨምርበታል። ባይቤዥም እንደ ግምቱ ይሸጣል። ለእግዚአብሔርም የተለየ እርም የሆነ ነገር ሁሉ ሰው ቢሆን ወይም እንስሳ ወይም የርስቱ እርሻ ቢሆን አይሸጥም፣ አይቤዥም። እርም የሆነ ነገር ሁሉ ለእግዚአብሔር ቅዱሰ ቅዱሳን ነው። ከሰዎችም መባ ሆኖ የቀረበ ሁሉ እስኪሞት ድረስ አይቤዥም። የምድርም አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። ሰው አስራቱን ሊቤዥ ቢወድ አምስተኛ እጅ ይጨምርበታል። ከበሬም ሁሉ ከአስር አንድ፣ ከበግም ሁሉ ከአስር አንድ፣ ከእረኛውም በትር በታች ከሚያልፍ ሁሉ ከአስር አንድ ለእግዚአብሔር የተቀደሰ ይሆናል። መልካሙን በክፉ ክፉንም በመልካም አይለውጥ፣ ቢለውጠውም እርሱና ልዋጩ የተቀደሱ ይሆናሉ፣ አይቤዥውም። እግዚአብሔር በሲና ተራራ ላይ ለእስራኤል ልጆች ያስተምራቸው ዘንድ ሙሴን ያዘዘው ትእዛዛት እነዚህ ናቸው። ኦሪት ዘሌዋውያን ተፈጸመ። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።